በስምአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን እንደምላቸዋል እንደምናደራቸዋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀይ ሞጫ እስከፀ መጥረቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ አጠር ባለመልኩ የምንማማርበት ገጠመኝ እንግዲህ ልዩ ገጠመኝ እዚህ ያክል ድረስ ደርሰናል እግዚአብሔር ደግሞ ቀጣዩን ጊዜያቶች የምንለወጥበት ነፍሳችንን የምናድንበት ስጋችንን ለነፍሳችን የምናስገዛበት ያደርግልን በርእሱ ላይ እንደተመለከታችሁት እጅግ በጣም ፈታኝ የሆነ ህይወት የኖረ ወንድማችን ነው ሰይጣን በጋህድ የተገለጸበት በዛ ላይም ደግሞ በፓጋንነትና በሃይማኖት የለሽነት ውስጥ የነበረ ሰው ምልክትን ብቻ ይቀበል የነበረ ሰው ያምን የነበረ ሰው ከጊዜ በኋላ እግዚአብሔርን በማወቁ የመጣ እጅግ ከባድ ለማንም ሰው ሊገለጥ ያልተፈቀደ ግን ለወንድማችን እግዚአብሔር የልቡን የዋህነትና ንጽህን አይቶ ያሳየው ምልክት ነው ብዬ ነው ምንም እንኳን በስቃይና በመከራ ውስጥ ቢሆን ወንድማችን ጽናቱን ስለሰጠ ኛም ካንተ ህይወት በረከት ተካፋዮች እንድንሆን እግዚአብሔር አምላክ ይርዳን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ በእኛ ህይወት ውስጥ ስራ ለመስራት ከፈለገ የወደቀውን አቧራ የሸፈነውን አራግፎ አጥቦ ከዛ ንጹህ ቦታ ላይ እንደሚያስቀምጥ በቅዱስ ጳውሎስ በኩል ተናግሯል አንዳንዱ ሸክላ ለጌጥ ይሆናል አንዳንዱ ሸክላ ደግሞ ለእሳት ይማገዳል ለጉልቻ ማስቀመጫ ይሆናል ለድስት ማስቀመጫ ይሆናል በእሳት መካከል በእሳት ዙሪያ እንደ ጉልቻ ሆኖ የሚያገለግልም ሸክላ አለ አንዳንድ ለውርደት አንዳንድ ለክብር የሚሆኑ ሸክላዎች አሉ ይህንን ግን የሚያዘጋጀው እግዚአብሔር ነው ለጉልቻና ለተለያዩ ፈተናዎች መወጫ የሚሆነውን ሸክላ የሚያዘጋጀው ራሱ ሸክላ ሰሪ ስለሆነ ጥንካሬውን ተፈጥሯዊ ባህሪውን አይቶ ነው ለዚህ ቦታ ላይ ይሄ ይመጥነዋል ብሎ ወፈር አድርጎ ጠንከር አርጎ ይሰረዋል ለጌጥ የሚሆኑትን ደግሞ ለጌጥ ያስቀምጣቸዋል እንክብካቤ እንዲያስፈልጋቸው አርጎ ብዙ ጊዜ አይታችሁ ከሆነ ምናልባት በአሁኑ ጊዜ ካልሆነ በስተቀር በድሮ ጊዜ ለጌጥ የሚሆኑ እቃዎች በውበትም በጥንካሬም ጥሩ ነበሩ አሁን ግን ምናልባት ዩዘ ኢንዱስትሪ ወይም ደግሞ ተጠቅመን የምንጥላቸው እቃዎች ይበዛሉ ሸክላ ከነዛ ውስጥ አንዱ ነው ጠርሞስ ብርጭቆ የውሃ መጠጫ ሀይላንድ ምናምን እንደዚህ የሚባሉ ነገሮች ተጠቅመን የምንጥላቸው እቃዎች ናቸው የሰው ልጅ ደግሞ በአሁኑ ሰዓት ከምናስበውና ከምንናገርለት ነገር በላይ መሆን ሲገባው ብዙ እግዚአብሔርን ማወቅ የሚችልበት ፍጥረታትን መመርመር መለኮታዊ ኃይልን ማወቅ የሚችልበት ሳይንሳዊ ዘዴዎች መጥተውለት ግን በሳይንስ ተጠቅሞ እግዚአብሔርን ከርቶታል ና ቅጣቱን ይቀበል ዘንድ ግድ ነው ሳይንስ እግዚአብሔርን እንድናውቅ የሚያግዘን መሳሪያ ሆኖ ሳለ አስተዋይነታችን ተደፍኖ እዚህ ደረጃ ደርሰናል ወደ ትምህርቱ እንሄድ ወደ ገጠመኝው ወንድማችን የሃይማኖት የለሽ ከሚባሉ ሰዎች መካከል ነበረ ግን ያን ያክል መረን የለቀቀሰው አይደለም መረን የለቀቀሰው ባለመሆኑ ባለመሆኑና የቤተሰቦቹን ሀሳብ የሚቀበል ሼር የሚያደርግ ሲናገሩ የሚያዳምጥ ሲጨርሱ ግን ጨርሳቸዋል ሁ ሊሄድ በቃሁን ወደ ራሴ ጉዳይ ሊሄድ ብሎ የሰዎችን ክብር የሰዎችን ፍላጎት ሳይነፍግ አድርግ ያሉትን ነገር ለእነሱ ስሜት ሲል ብቻ እያደረገ ግን እግዚአብሔር መኖሩን የሚጠራጠር መጠራጠር ብቻ አለም ሀይል የሚባል የመንፈሳዊ የማይታየው ሀይል ልክ ንፋስ ሲኖር ነው ዛፍ የሚነቃነቀው ዛፉ የሚታይ ነው ንፋሱ የማይታይ ነው የማይታየው የሚታየውን ሲገፋው የሚታየው ደግሞ በማይታየው ሲነቃነቅ ይታያል በምን በዚህ በሚታየው አይናችን ይህንን ሀይል ብቻ እየተመራመረ ያደገ በስጋ አድጎ በነፍስ ወይም ደግሞ ባይምሮ ግን በልቦና ግን ራሱን ከፍ ለማድረግ ያቃተው ጠያቂ ብቻ አሁን የቀረሰው ነበር ምንም አይነት የፍልሰፍና መጽሀፍቶችን አላነበበም ምንም አይነት ሃይማኖታዊ ነገሮችን አልተከተልም ግን በዘልማድ ሃይማኖተኞች የሆኑ ቤተሰብ ውስጥ ነው ያደገው ስለዚህ ይሄ ልጅ በሱሲያል ተጠመደ ከሆነ በደና ቤተሰብ ውስጥ ያደገ ከሆነና እንዲሁ ዝም ብሎ ሶሻል ላይፍ ብቻ የሚኖር ከሆነ ምንድን ነበር የቀረው ማለት ነው ንቃተ ንቃተህሊና ማለት በዙሪያ ያሉትን ነገሮች አስተውሎ አንድ የሆነ ቦታ ሄደ ውስጥ ይሄ ነገር ላደርግ እኔ ከመወለዱ በፊት የነበረ ጉዳይ ስለሆነ ለምድነው የሚያረጉት ብሎ እሱ ከተፈጠረበት ቀን ጀምሮ የተከናወኑ ነገሮች የሚመስሉትን ከመፈጠሩ በፊት የነበሩ ነገሮችን ለመመርመር አልተነሳም በዚህም የተነሳ እጅግ ከባድ የሚባል በሽታ መጣበት ይህ በሽታ የማይድን በሽታ ነው ካንሰር ይባላል ይህ የውስጥ ካንሰር የደም ካንሰር ይሉታል ጸጉርን የሚነቃቅት ካንሰር ምን የደም ካንሰር ነው አይደለም የነርቭ ካንሰር እና በአንድ ጊዜ ሶስት አይነት ካንሰር በሽታ ተገኝቶበታል የደም የነርቭ ካንሰርና የቆዳ ካንሰር እነዚህ ነገሮች እያሉ እንኳን ይሄ በጤንነት ይጓዝ ነበረ ይንቀሳቀስ ዶክተሮቹ ራሳቸው ግራ ይገባቸዋል እና ከዚህ ከዶክተሮቹ ይልቅ ግን እጅግ በጣም እንዲያስብበት የነገሩት ለሱ ነበረ እኛ የገረመን በህይወት መቆየትህ ነው እኛ የገረመን ይህንን አደለም ሶስት ካንሰር ቀርቶ አንዱንም ካንሰር እንኳን እያስተናገድክ ቆመ መሄድህ ራሱ እ ነበረ እና ይሄ ነገር ምንድን ነው እስቲ ራስህን መርምር አንተ ምን አይነት ሰውነህ ራስህን ጠይቅ ይሉታል ህመሙ ያገረሽበታል ለመመርመር ሲሄድ ግን ካንሰር እንዳለበት እና ኢቨንም አስማት በሚመስል መልኩ ነው የሚኖረው ልጁ ሌሎችም ችግሮች አሉበት ሱስ የምን ሱስ አለበት የመጠጥ ሱስ አይደለም የሴት ሱስ አይደለም ወይም ደግሞ ወጣቶች በዚህ ዘመን የወደቁበት ሱስ አይደለም ይህ ልጅ ዝም ብሎ የመቀመጥ ሱስ አለበት ጸጥ ብሎ የመቀመጥ ይሄ ሱስ የመጣበት ደግሞ ቤተሰቦቹ ሲንጫጩ ሲያወሩ ሲጫወቱ ወዲ ሲሉ አብሯቸው ይቆይና ለብቻው ደግሞ ጊዜ የሚሰጥበት ጊዜ አለው የጠቀመውም ይመስለኛል ይሄ ነው ለራሱ ጊዜ የሚሰጥበት ጊዜ አለው ለራስ ጊዜ መስጠት ምንም እንኳን አለማዊ ቢሆንም ጥቅም እንዳለው በዚህ ወንድማችን ታሪክ እኔም ተመሬበታለሁ። ምንም እንኳን ወደ ክህደት የሚወስድ ቢሆንም በጸሎት ያልታገዘ ለራስ ጊዜ መስጠት በስግደት በመንፈሳዊ ህይወት መንፈሳዊነት ይብለጥ በሚለው ሀሳብ ያልታገዘ ለራስ ጊዜ መስጠት ምንም እንኳን ወዳልታሰበ ሌላ አቅጣጫ የሚወስድ ቢሆንም ግን ደግሞ እግዚአብሔር በዝምታ ውስጥም ስለሚያናግር በጸጥታ ውስጥም መልስ ስላለው ትንሽ ረድቶታል ማለት ነው ይህ ሰው በሽታውን ማስታመም ጀመረ ከሆነ ጊዜ በኋላ አልጋ ላይ መተኛት እና ተውኝ በሩንዝ ጉልኝና ለብቻ ልቀመጥ በዚህ ቀን ነው የምትሞተው ተብዬ ተነግሮ ነበረ ስለዚህ ሶስቱንም በሽታዎች ላስተናግዳቸው በእኔ ላይ ስራቸውን ይስሩ ብሎ ወስኗል እና እንቅልፍ ሻለብ በህልሙ የሚመለከታቸው ነገሮች ያስገርሙታል ቴሌቪዥን አምጥተው ተክለውለታል በሪሞት ይከፈትለታል እነሱ ሲወጡ ያጠፋውና ብቻውን ነው የሚቀመጠው እና ወደ ውስጥ ማየት ልማዱ ሆነ አልጋ ላይ ተኝቶ ምን እንኳን ሜዲቴሽን ላድርግ ብሎ ባያስብም የዘልማድ ሜዲቴት የማድረግ ማለት በተመስጦ ውስጥ የመግባት ጸጥ ብሎ ወደ ውስጥ ማሰብ እና እያሰበ ደግሞ በዛውን ቅልፍ ጭልጣጉ ይወስደዋል አልጋ ላይ እንደተኛ ራሱን ይመለከተዋል ወይ ኮርኒስ ላይ ሆኖ ወይ በርስር ሆኖ ራሱን ይመለከት ነበርና ይገርመዋል ምንድን ነው ይሄ ነገር ከምን የመጣ ነው ምንድን ነው በእኔ ህይወት ውስጥ ሚ ተስተናግዳሉ ከስጋ ወጥቼ እንዴት ነው ሴን ላይ እየቻልኩት እና እናቱን ይጠይቃቸዋል ይስቃሉ ከት ይስቃሉ የአባቴ ከራማ ይሉታል ምን ይላል አቺ ደግሞ ዝም ብለሽ እያለ የእናቴ አባቴ ከራማ ከበፊትም እያሉት ስላደገ ጀመረች ደግሞ የሚል ሀሳብ ነው የሚያመጣው ከዛ እህቶቹን ሲመጡ ያናገራቸዋል አራት እህቶች አሉት ሁለት ወንድሞች አሉት እሱ ሰባተኛ ልጅ ነው ሰባት ናቸው እሱ መካከል ላይ ነው ግን ከሰባት ወንድማማችንና የተማማቾች ውስጥ አንዱ ነው ማለት ነው እና ይሄ ልጅ እጅግ የሚገርማችሁ ነገር የጎረቤት ጓደኞቹ እየመጡ ይጠይቁታል ከነሱ መካከል አንዲት የተመሰገነች በዚህ አጋጣሚ ላመሰግናት የምፈልጋት መንፈሳዊት እህት ከጉባኤ የማትጠፋ ማታ ማታ ትምህርት የምታዳምጥ ማስታወሻ ደብተር ይዛ ቤተክርስቲያን የምትመላለስ የሰባኪያኑን ትምህርት ከነ እጅ ከእናነጋግራቸው ከነጥቅሳቸው ከነስማቸው ከነቀኑ ከነሰዓቱ መዝግባ የምትመለስ ጎበዝ ልጅ በጣም ታታሪ የሆነች ልጅ በቅርበት የማውቃት ማለት ነው እጅግ በጣም አድናቂዋና አክባሪዋ ሆነኝ አጋጣሚ ይህንን ለ ሁለት ዓመት ያክል ነው ስታደረገው የነበረው የሚገርማችሁ ለ12 ዓመት ያክል የእግዚአብሔርን ቤተክርስቲያናችንን በዚህ መልኩ ነው ያከበረቻት ደብተር ይዛ ስርዓት ጠብቃ ቅዳሴም ምንም ነገር ሲደረግ ያንን ቦታ ሆና ነው የምትገኘው ስጋው ደግሞ መቀበልም ካለባት ተቀበላ ማለት ነው ይቺ ልጅ እንደ ማንኛውም ሰው ልትጠይቀው ትመጣለች ምክንያቱም ታምሜ አልጠየቃችሁኝም ና የሚለውን ህግ ለመፈጸም እንደሆነ ነግረዋለች እንዴት ዛሬ መጣሽ አናገረሽ ያታውቂም ሲላት የታመመ ሰው ካለ አላልፍም አንተ ታመህ ተኝተ ስላልነበረን ያላየኝ እንጂ ሰፈር ውስጥ የታመመ ሰው ካለ እጠይቃለሁ ብላ በግልጽ ነው የነገረችው እና እኔ ደግሞ በተለየ መልኩ ስትመጪ እንዴት ስታመም ሳልታመም በጠገቤ ዝም ብለሽ ያለፍሽ ሰው ስታመም እንዴት እጠይቅ መጣሽ ብዬ ገርሞኝ ነው ብሎ በሌላ አይነት ነገር ቀይሮ ሊያዋራት ሲሞክር እባክህን ታምህ ተኝተህም እንኳን እስቲ እግዚአብሔርን ለመስማት ሞክር እግዚአብሔር ማን ነው ልትለኝ ስለአንተ ብዙ ነገር ሰምቻለሁ ሃይማኖት የሚባል ነገር እንደማትወድ እምነት የሚባል ነገር እንደማትወድ እንዲህ አይነት ነገር እንደማትጠጋ አውቃለ ዋለችው እድሜህንም አስበው ከእናትና ከአባት ጋር ተቀምጠህ ታናናሽ ወንድሞችህ እናቶችህ አግብተው ወልደዋል ራስህን በፍልሰፍና አስከተህ የማይሆን ነገር ውስጥ ገብተሃል አስተዳደግህን አውቀዋለሁ ለቤተሰብ የምታስቸግል ልጅ አይደለም ክፉ ልጅ አይደለም ግን ቤተክርስቲያን አትሄድም በፊት እናደርግ ሲሉ ናኒድ ሲሉ እሺ ትላለ ከዛ በኋላ ግን ለአንተ ጊዜ እንዲሰጥ ትፈልግ ነበር ስትለው እንዴት ነው ስለ ይሄን ያክል አላት ገረመው ስለ ራሱ እሱ እንኳን ያላስተዋላቸውን ነገሮች እሱ አነገረችው ይሄን ነገር ለማጥናት የፈለኩት እንዴት እኔ ምልክት ያሳየኝ አምላኬን እንዴት አያመልከውም መሄድ እንዴት አላወቀውም እኔ በህልሜም ሆነ በእውን እግዚአብሔርን ስለትም ተስዬ ጸሎትም አድርጌ የሚያከናውንልኝ አምላክ እግዚአብሔር እንዴት ለዚህ ሰው ሚስጥር አገለጠለትም ብዬ ሁልጊዜ ስለመበሳጭና ስለሚከነክነኝ ነው ይሄ ለልጁ የመጀመሪያ እግዚአብሔርን የማወቂያ መንገድ ነው ደግሞ እንዳይመጣ እንኳን ምናልባት ደግሞ እንዳይመጣ የሚያስችል አንድ ሌላ ኃይል ቢመጣበትም ይህች ልጅና የእሱ እህት ጸበኞች ናቸው በስራ ምክንያት አጋጣሚ ሁለቱም አንድ መስሪያ ቤት ላይ ሊቀጠሩ ሄደው ያሸነፈች ውጭ መንፈሳዊ ቷልጅ ነች እህቱ ደግሞ ጉቦ ሰተሽ ነው ወይም መንፈሳዊ መሳይ ገላሽን ሰተሻቸው ወይም ደግሞ የሆነ ነገር አርገሽ ነው እንጂ አንቺ በፍጹም ልታሸንፍ ብላ ስለ ወቀሰቻት እቤት ገብቶ በተኛ በሽተኛ ለመጠየቅ አቅም አንሷት ሞራሏን ሰብስባ ነው የገባችው እና እቺ ልጅ ስትመጣ ደግሞ ብልታደርግ መጣሽ እዚህ ቤት የቀረኝን ወንድሜን ደግሞ ነው አንቺ እንደሆነ ከእጅ ላይ እድል መንጠቅ ስራሽ ነው አለቻት ዘምን ያለች ውጭ ምንም መልስ አልተናገረችም ከዛ ምንድን የምትለው ሲላት ዞሮ እኔ ምናቃለሁ የምትለው ነገር እኔም አልገባኝም ስ እህትህን ጠይቃት ከተመችኝ የሚቀጥለው ሳምንት ወይም ደግሞ የሚቀጥሉ ሶስት ቀን አራት ቀን እመጣለሁ ስትለው አይ በፍጹም የጀመርሹን ሳትጨረሽልኝ አትጅ ማላት ግለም እሷ እዚህ ቆማ እኔ ላውራ ስለማልችል ከሶስት ቀን በኋላ መጣለው እሷም ከመጣቻ ሆነም ላውራ አልችልም ምክንያቱም አንድ ጊዜ በጥላቻ አይን ስላየችኝ እግዚአብሔር ስለ እኔ ማንነት እንዲያሳያት እጸል ብላ ወጣች አካባጅ ብላት ነው የወጣችው ይችው እህትየዋ ሰደበቻት ማለት ነው በአሽሙር አሽሙር በጣም ከባድ ነው የሚገርማችሁ ነገር ሆቴል ውስጥ ምን ስትል አግኝታታለች ሀብታም ነኝ ወንዶችን ማለት ነው ድምጿ ሁሉ ሪከርድ አርጋታለች ሪከርድ ያደረገቻት ለምድው ልትመክራት ነበር ለምን እንደዚህ ታያለሽ ልትላት ነው ሀብታም ነኝ ቤተሰቦች በጣም ሀብታሞች ናቸው በቃ የሆነ ራሷን ክባ በጣም በትቢት ውስጥ ነው ራሷን የተናገረችው እና በዚህ አጋጣሚ እቺ ልጅ የምትመስል አንዲት ማቃት ነገር አለች ምንድን ነው አንዷ የቤታቸውን ቃል ለማስተዋወቅ ወይም ሀብታም ሀብታምን ለማልፈልጋ ምን ያደረገች ብታይ አለችው ማታ ስገባ እቤት አባቴ ለምን አመሸሽ ብሎ በጥፊ ሲለኝ ከፍሪዙ ጋር በካልቾ ሲለኝ ከቴሌቪዥኑ ጋር ያን የሚያክል 5 ኢንች ቴሌቪዥን ተሰባበረ ያን የመሰለ ሶፋ በቃ ቤት ውስጥ ያለውን እቃ በሙሉ አባትዮ ሲመታት አስተዋወቀችው ወይኔ ይህ ሁሉ ቃላችሁ በጣም ይገርማልን ያለት አንተ እኔ አባቴ መታኝ እኮ ብዬ ነው ምልስትር ጊዜ አይ ከምትው ይልቅ የምታስተዋውቅኝ ቃ የበዛብሽ አላት ይባላል እና ብዙ ጊዜ በአሽሙር ወይም ደግሞ በተለያዩ ነገሮች አርገን የምንናገራቸው ነገሮች ሰዎች የሚያውቅብን አይመስልንም በዘዴ ገንዘብ አለኝ በር አለኝ እንዲህ ነኝ ብሎ ለመናገር የምናደረጋቸው ነገሮች ልክ ምንጠላው ሰው ወይም ደግሞ እንዲያውቅልን የምንፈልገው ሰው ሲመጣ ራሳችን የምናስተካክልበት መንገድ አነጋገራችን የምንቀይርበት መንገድ ቅጽበታዊ ስለሚሆን ይነቃብናል ምናቺ ልጅ ሪከርድነት የያዘባት አታቅም ግን አጢአቷን ገበኗን እሸፍናላታለች። አንድ ማቀውም ወንድም አለ በመንፈሳዊነት ደረጃ የገዛ መንፈሳዊ ወንድሙን ኃጢአት በእርግጥ ሁሉም ሰው ኃጢአተኛ ነው ማንም ሰው ጻድቅ የለም በእግዚአብሔር ፊት ግን እጅግ የሚገራርሙ ከባድ ስህተቶች ይሰራሉ መንፈሳዊነት ገደል ሊገባ የሚያስችል ወይም አገልጋይነትን ሊያሰድብ የሚችል ማዕረግን ሊያቆሽሽ የሚችል እጅግ በጣም ቆሻሻ የሆነ ማንነት ይዘን ተሸክመን መንፈሳዊ ለመምሰል የምንሞክር ሰዎች አለን ከኔም ጭምር ከሁላችንም ጭምርእና ይህ መንፈሳዊ ወንድም አሁን በመሀል ያመጣሁላቸው ሀሳብ ነው እሱ ስሙን ሊያጠፋ ይሞክራል ያኛው ሰው ማለት ነው ጓደኛው ስሙን ሊያጠፋ ይሞክራል ባላደረገው ነገር አድርጓል ብሎ ከጓደኞቹም ጋር ከቤተሰቦቹም ጋር ከአባቱም ከእናቱም ጋር የሌለ ስም እየሰጠ ያለም ነገር እንኳን ቢሆን እንከኑን እያሰፋ ማለት ነው ሲናገርበት ይሄኛው ደግሞ ምን ያደርጋል ጓደኞቹ እየመጡ የዛው ሰው ጓደኛ የሚጠላው ሰው ጓደኛ ማለት ነው እየመጡ ለዚህኛው የወልህ ጓደኛ እንዲያደረገ ከሱ የማይጠበቅ ነገር እንዲያርጓል ይህንን በዩቲብ እንለቅበታለን ይህንን እንደዚህ እናደረግበታለን በፌስቡክ እንለቅበታለን እያሉ ሲሉት በተቻለው መጠን ገንዘብንም ጊዜንም ስብዕናንም ከዛም አልፎ መንፈሳዊነትንም በቃ አስፈላጊ በሆነ መንገድ ዋጋ ከፍሎ ገበናውን ይሸፍንለት ነበረ ስልኩን እስከ መግዛት ማለት ነው የእነዛ ሰዎች የቀረጹትን ይሄ ሰው የማይሆኑ ቦታ ነው የሚሄደው ይሄ ሰው አላስፈላጊ ቦታ ነው የሚሄደው በፍጹም ከማዕረጉና ከክብሩ ጋር የማይገናኝ ቦታ ነው የሚሄደው የሚገርማቸው ግን ይቀርጹት ነበረ ድምፁን ይዙት ነበረ የሚናገራቸውን ትቢቶች የሚተረጀጋቸውን ነገሮች በሙሉ ይናገር ይይዙበት ነበረ እና እኔ ከሚገባው በላይ የገረመኝ የዚህ ሰው ባህሪ በጓደኛው በሌላ መልኩ መተርጎሙ ነው ታውት ግድ የለም ችግር የለውም ይሄን ነገር አምጡት ይሄ ነገር እናንተንም አይጠቅምም ይሄንንም ሰው አይጠቅምም እኔንም አይጠቅምም ነው የሚላቸው ግዴ የላችሁም አንገታችሁ ላይ ማተባስራችኋል አዎ በቃ ይሄ ነገር ቢወጣ እጅግ በጣም ከባድ ነገር ነው እግዚአብሔር በእናንተ ያዝንባችኋል ክብሩን አሳልፋችሁ ለአዛብ ነው የምትሰጡት የእግዚአብሔርን አገልጋዮች ከነስማቸው ከነፎቶቸው ማውጣት ማለት እጅግ በጣም ከባድ ነው ስለዚህ ባካችሁን ብሎ ስልካቸውን በገንዘብ እስከ መግዛት ድረስ ማለት ነው ዋጋ የሚከፈል ሰው ነበር ስልካቸውን በገንዘብ በጣም ከአቅሙ በላይ ሲሆንበት ስልካቸውን በሌባ ያሰረቀበት ጊዜ አለ እንዲህ ሲሉት ሌሎቹም ማለት ነው ስልካቸውን በሌባ ያሰረቀበት ጊዜ ከዛ እኔ ነኝ ስልካችሁን የሰረኩት ብሎ ግን ሄዶ ነገራቸው እንስሐም ገባበት እኔ ነኝ ስልካችሁን የሰረኩት ምክንያቱም አልሰማም አላችሁኝ ኬሳች ውስጥ ያለውንም ፍላሽ ያሰረኩት ፋይሉ እዛ ላይ ካለ ብዬ ነው ብሎ የዚህን ያክል እንኳን የዚህን ሰው ገበና ለማጥፋት የሞከረበት ሁኔታ ያለው በከፊል ይህን ያክል ከነገርኳቸው ይበቃል ይህችም ልጅ የዚች ልጅ ገበና ይዛላታለች ለምን እንዴት አረጋለሽ ብላ ለተነግራት ሞክራ ጊዜ ነበር የምትጠበቀው ጎረቤቷንቻ እና ይህ ሃይማኖት የለሽን ሰው ወደ ህይወት ለመቀየር ያላደረገችው ነገር የለም ተደብቃ እየመጣች እየመከረችው ይህንን ትምህርት አዳም ጠያለች እየሰጠችው የሰባኪያንን ብቻ ነው የምትሰጠው እኛን አታውቀን የምች ልጅ ስለ መናፈስ ምንም ግንዛቤ የላትም ኢቨን እንዲያሁም ሰባኪያን ተሳስተው ዳፀልሳን የሚሆን አለውቀትም ሊሆን ይችላል ሆም ብለውም ችግር ያለባቸው ሰባኪ ይችላሉ ስለ መናፍስት አሰራር የምናጋልጠውን ከእኔ ከትንሹ ጀምሮ እስከ ትልልቅ አባቶች ድረስ ማለት ነው የሚያጋልጡትን ስማቸውን ሁሉ እያነሱ ሲሳደቡ በመድረክ ላይ አይ ይሄ እንኳን እንደዚህ እንኳን አልቀበልም ሁሉ ብላ የምታመን ልጅ ነበረች ለምን ብትሉ ስታይ ገና ስታይ ይሄ ነገር የምታስተምሩት ትምህርት ምንድን ነው ብላ ነው የጠየቀችኝ መጨረሻ ላይ ስንገናኝ ምንድን ነው ማለት እነሱም ይነቅፏቸኋል እናንተም ደግሞ ታስተምራላችሁና ለመስማት ጊዜ አጣሁኝ ዩቲ ውስጥ ገብቼ ጊዜ ስለሌለኝ ነው ብሰማው ግን አንድ ቁም ነገር እንደማገኝበት እርግጠኛ ነበርኩኝ ያለችው ይሄ ፖዘቲቭ አመለካከት ከመንፈሳዊነት ፍጹም ጭለጥ ካለ የዋህነትና መልካምነት ካለው መንፈሳዊነት የመጣ አሳሰብ ነው ስለዚህ ይሄ ልጅ በተደጋጋሚ ያዳምጣት ይሰማት ነበረ ሲያዳምጣት ግን በምልክት የሚያምን ሰው ስለነበረ አይ እግዚአብሔር እንኳን የምትሉት ነገር ብዙ አይገባኝም ሲለማንኛውም ጸሎት አድርጊልኝ ይላታል ክርስትና ስሙን ከእናቱ ጠይቃ ጸሎት ስታደረግለት በህልሙ ያያታል ተንበርክካ ስትጸልይ የለበሰችውን ልብስ ሻሹን ጭምር ማለት ነው ሻሽም ማርገሽ ነበረ ጆሮች ላይ እስክሪፕቶ ሁሉ ሰክተሽ ነበር አላት እንደዚህ ብሎ ማለት ነው እንዲህ ሰክተሽ ነበረ ብሎ ነገራት በጣም ደነገጠች አዎ አለችው ያየው ህልሙን እሱ ነው አዎ ማለቷ እሱ የተናገረውን ነገር ልትቀበል ፈልጋና እውነት መሆኑን አለመሆኑ ለማረጋገጥ ተጠራጠር ከዛ እህቱን በቀን ነበር አንድ ቀን የተኘ የዛሬ ሁለት ሳምንት ነዋል ሲነግረኝ የዛሬ ሁለት ሳምንት ነዋል እኔ ኢንተርቪ ሳረገው ከሁለት ሳምንት በፊት ማለት ነው እህቱን ልኮ ምን አደረገ ሂጅስቲ ምን እያደረገች ነው ከእንቅልፌ ስነሳ እጅግ በጣም የሚያስደልግጥ ነገር ያየውት ገንፎ እያገነፋችን ነው ያየኋት በህልሜ ገንፎ ማገንፋት ምንድን ነው ብሎ አያቱን ይጠይቃል ያው ገንፎ ማገንፋት ብዙ ጊዜ ጥሩ አይደለም ብዙ አይነት ትርጉም ቢሰጠው ማለት ነው እና ገንፎ ስታገነፋ አየኋት የለበሰችው ልብስ ደግሞ ከበስተኋሏ በኩል ነጠሏ የተቀደደ ነው ብሎ ይነግራታል ስትሄድ ልክ ከኋላ የገባችሁ ተንጠሎ ተቀደል በስማሙ ላ ደንግጣ ይችው የምተሳደበው ልጅ የነበረችው ማለት ነው እንግዲህ ከመሳደቧ በፊት የነበረውን ገና አልተናገርኩም የምታደረጋቸውን ነገሮች አሁን መጨረሻ ላይ ለው እንደምሳሌ ላምጣላችሁ ብዬ ነው እዛ ቤት ውስጥ ጠቋር ይመለካል እዛ ቤት ውስጥ ሻህን አለ፣ እዛ ቤት ውስጥ ተወከል የሚባል ዛር አለ የደብተራ መንፈስ አለ የበግና የፍየል ቀንድ ተሰቅሏል ጭንቅላታቸው በር ላይ ተሰቅሏል ይሄ ልጅ ቤተሰቦቹን በዚህ መልኩ ነው የሚያውቃቸው ግን ባህል ነው ዝም ብሎ ተራ ነው አጉላ አጉል አመለካከት ነው ብሎ የሚደመድሙ አያቅም በተደጋጋሚ ችሪች የሚመለከታት እና እሷ ደግሞ ከእሱ ተማረች ማለት ነው ምንድ የተማረች እግዚአብሔር በህልም ሊያናገር እንደሚችል አንድ ሁለተኛ ነገር ደግሞ ስለ መናፈስ ያላት እውቀት እየጨመረ የመጣው እሱን ልታስተምር ስትመጣ የሚያወሩት ነገር ነው አያችሁ እግዚአብሔር ተጨማሪ እውቀት ሲሰጣት እኛ የምናስተምራቸውን ትምህርቶች ለማመን የተቀበለችው ወይም ለማመን የቻለችው ተቀብላውም ደግሞ እውነት ነው ልትል የቻለችው ይሄ ልጅ ከሚናገራቸው ነገሮች ነው ይቅርታ አፍቅረኝ ግን አደለም አደለም እንደዚህ የምታወራ ሁ እንድመጣ ልታይኝ ስለምትፈልግ አደለም አ አለችው መጽሐፍ ቅዱስ አምጭና በምታምኙ መጽሐፍ ቅዱስ ካላመንከው ብትመጣው ብትጀበድበው ብታኝቀው ብትውጠው ምንጥቅም አለ አለችው ወረቀት ነው ስታምነው ቃሉ ህይወት የሚሆነው ውስጡ ያለው ፊደል ህይወት የሚሆነው ላመነበት ነው ላላመነበት ወይ አንድ ሙስሊም ሱቅ ውስጥ ስኳር መጠቅለያ አድርጎ ሊጠቀምበት ይችላል ብዙ ጊዜ ያጋጥሙኛል እንደዚህ አድርጎ መጽሐፍ ቅዱስ ጠቅልለውበት የንቀታቸው ንቀት እንዲያርገውበት የሆነ ስኳር ምናምን እንደሚደረገው እንደዚህ አድርገውበት ተጠቅመውበት አይቻሉ እጅግ በጣም ነው የቤተክርስቲያናችን መጽሐፍት ማለት ነው አክራሪ ሙስሊም ነበር ይሄ ልጅ አክራሪ ሙስሊም ከመሆኑ ማልፎ ትንሽ ለክርስትናን ጥላቻ ያለው ልጅ ነበርእና ከወንድሙ ጋር ይጣላ ነበር በሱቅ ውስጥ አስታውሳለሁ የዛሬ ስንት ዓመት ወንድሙ ተው ይሄ መጥፎ ነው ተጠቅሎ ሲያዩት ይጣሉናል መጥቶ አንተ ቅጥረኛ ነህ ይህ ደግሞ ሱቁ ያጎቴ ነው አንተ እንደዚህ ማድረግ የለብህም ብሎ ይጣላ ነበረ የሚጣላው በሁለት ነገር ነው አንደኛ ምን አደረጉን ለምን እንደዚህ የሰው ሃይማኖት ተራ ስንት ጋዜጣ ስንት ፖለቲካ ነገር እያለ የቤተ ክርስቲያን መጽሐፍት መጽሐፍ ቅዱስ ወይም የጸሎት መጽሐፍቶችን ለምን እንደዚህ ታደረጋል ሆን ብሎ ከቤተክርስቲያን በር ላይ ሄዶ ገዝቶ ይጠቀልልና ስኳር ይጠቀልልበታል እና ወደ ቀም ደግሞ ነገር ስንመለስ ካላመንክበት መጽሐፍ ቅዱስን ብትመታው ምን ጥቅም አለው ተጠራጠረችው እኔ እንዳመንኩኝ እግዚአብሔር ያሳይሽ የምታመልኪ አምላክ ያሳይሽ አላት አመነ እያመነ መጣ አንደኛ በህልምን ያመነው በእርግጥ ህልም ምልክት እንጂ ወይም ደግሞ አንድ የሆነ ማሳያ እግዚአብሔር ሰዎችን የሚያናገርበት መንገድ እንጂ መደምደሚ አይደለም መደምደሚ አይደለም መነሻ ሊሆን ግን ይችላል እንት ለምን እንደዚህ ያሳይ ምንድን ነው ይሄ ነገር ብሎ ለመጠየቅና ለመንበር ድሪያ ይመቻል ህልም አንድ ሁለተኛ ነገር ደግሞ ማንበብ ጀመረ ሁለት ህመሙ በጣም ጸናበት እንዴት እንደሚያም አለ በውስጥ በኩል ያመኛል ከውጭ ቆዳ ፀጉር እየተነቃቀለ ነው ስበላ ወደ ላይ ይለኛል እጅግ በጣም ተሰቃየዋል እና አንድ ቀን በጋድ ነው እንግዲህ ሰይጣን የሚመጣው የሚገርማችሁ እናቴ ሳሎን ቡና እያፈላች እኔ ከመኝታ ክፍል አለ በጣም ብዬ ኢቭን እናቴ ላለማየት ለምን እንደምጠላት አላቀማል እናቴ ላለማየት በመስኮት በኩል ዘልዬ ሽንት ቤት ሄጂ የምመለስበት ጊዜ አለ በጣም ታስጠላኝ አለቻለ እና የእናቱ ማስጠላት ከምን እንደመነጨ በኋላ ነግራቸዋለ ለምን ምክንያቱም በአዳም ልኮ እያመለኮ ሊጣላቸው አይችልም ውስጡ መንፈስ ካለ እንዲያውም አብሮን ትልል ነው የሚችለው ግን ይቺ ልጅ ይቺ ጎርቤትያ እዛ ቤት መጥታ አስተምረው ስትመለስ የእግዚአብሔር መንፈስ በውስጡ እያስቀመጠችበት ነበር እየመገበችው ነበር ምትመጣው ትዳብሰዋለች ቅባ ቅዱስ ቀብኝ ይላታል ትቀበዋለች ማለት እሷ በእጇ ሳይሆን ቅባ ቅዱስ አምጥታ ትሰጠዋለች ራሱ ይቀባል ጸበል ታጠጠዋለች ጸበል ታርከፍክፍበታለች የእግሩ ጥፍር የምትቆርጠው እሷ ነች የእጁን ጥፍር ትንከባከበዋለች ሽንት ቤት ሁሉ ይዘው የምትሄድበት ጊዜ አለ በጣም ሲጸናበት እና የልጄ ደጋፊ ነው የሚሏት እናትየዋ ግን እሷ ከወጣሽ በኋላ ደግሞ ይረግማታል መንፈሱ ሴትየዋ ላይ ያለው መንፈስ ይረግማታል አፋውጥቶ እማ ምን እያልሽ ነው ለምንድ እንደዚህ የምትናገ ወጣ እያለች ለምን አትናገር እያለች ምን ሀይል አለኝ ይላሉና ይደነግጣል ምን ማለት ነው ይሄ ቋንቋ ልክ አደለም ልጁ ግራ ገባውና እናቴ እያለች ምን ሀይል አለኝ ካለች ምንድን የከለከላት እያለች ለመሳደብ ሰብዊነት ሊሆን ይችላል ልጅቷ ስለ መንፈሳዊነት ስላለባት ሰብዊነት ተሰምቷት ፊቷ መሳደብ ስለማትፈልግ ነው ብሎ ነው ያሰበው መንፈሱ እንዳወራ ግን አላወቀም እና ቡና ሲያፈሉ ሴትየዋ ምን ያጋጥማቸዋል ሴትየዋ ድንገት ሳያቁት መንፈሱ ይነሳና ያጎረመርማል ይለፈልፋል ተጫወጥኩበት ሰራውለት የታባቱ አላስነሳውም አጋደምኩት ምናምን ይላል ማለት ስለ መንፈስ ምንም መረጃ ስለሌለው እማ ምን እያልሽ ነው ይላል ከት ይስቃል እና አይመልስም መልስ በኋላ ጓደኛው ስትመጣ እማይኮ እንደዚህ እያለች ነው ሰራሁለት ካልጋም አላስነሳውም ተጫወትኩበት ትላለች እናቴ እናት ኔ እንዳልነሳ እያደርገች ነው ምንድን ነው ነገር ስል ጊዜ ይሄ መንፈስ ሊሆን ይችላል የሴጣን እኮ ንግግር ነው ይሄ ንግግር እንደዚህ የሚያወራ ኮሱ ነው ትንሽም ቢሆን እኮ ሆነ ነገር ረዳለው ቆይ ታገሰኝ ችግር የለውም ብላ ዩቲብ ላይ የምትሰማው እነዛን ነገሮች ለማወቅ ጥረት ታደረጋለች ደውላ ታጣኛለች መጥታ ታጣኛለች መጨረሻ ላይ ባክህ የሚል ወደ ሀያ ምናምን የሚሆን እባክህ የሚል ፊደል ኮሜንት የዳየኝና ምንድ ይሄ ነገር በጣም አሳሳቢ ነገር ነው ብዬ አንዳንድ ጊዜ ለየት ያለ ጽሁፍ ስታዩ ይኮረኩራል እንደዚህ ማለት አይደለም

ከዛ ያንን መረጃ ተከትላ ዳውንሎድ አርጋ አንድ አስር ትምህርቶችን ዳውንሎድ አድርጋ ይዛለት ሄደች ከአስር ውስጥ ግን ሶስት ነበር ገጠመ የተቀረው ስብከት ነበረ የተለያዩ ስብከቶች ምናምን ነበሩና እና ስለ አበባ ስለ አይነ አንድ ከእያንዳንዱ አንዳንድ ፓርትዋን ፓርቷን የሚለውን ብቻ ነው ዝም ብላ ያመጣችው ያገኘችውን ስ ምንድን ነው አመለካከቱ ብላ ስትገባ ጉድ ነው እሷም የወራ አበባ ላይ ችግር አለባት በማትፈልገው ቀን ይመጣባታል ቤተ ክርስቲያን ስትል ልትቆርብ ስትል ሆን ፈተና አለ ግን ይሄ የስጋ ፈተና ነው ብላ ተቀብለዋለች በአመት ውስጥ ፔሪዶን እያዛባባት በጣም ጥቂት ጊዜ ነው የምትቆርበው ግን የመቁረብ ፍላጎት ስላላት ብቻ ዛሬ የማርያምን ተአምር ሰምቼ ስለሚሄድ እንደ ቆረብ ሆኖ ይቆጠርልኛል ምክንያቱም ፍላጎቱ አለኝ ልቆርብ ተዘጋጅቼ የነበረ ግን ፔሪድ የመጣ ወይም አመመኝ ወይም እንደዚህ ሆንኩኝ ስለዚህ እንደ ቆረብኩ ነው የሚቆጠርልኝ እኔ በራሴ አልቀረው በልቼ ጠጥቼ ዘሙቼ ወየው ነገር ሆኛ አይደለም የቀረውት ፍላጎቱ ነበረኝ ግን የተፈጥሮ ጉዳይ ነው የመጣብኝ ብላ ነው የምትቀረውና በዚህ ሰይጣን በትህትናዋ ተሸንፎ በለማወቅ ውስጥ ያለ ትህትና ስለ አጋንንት ያላት አመለካከት ምንም እንኳን ምንም ዜሮ ቢሆንም ወይም አንድ ፐርሰንት ወይም አስር ፐርሰንት ቢሆንም እንኳን ትህትና ስላላት ነው በጎ አመለካከት ስላላት እግዚአብሔር ፈወሳት ከዛ ተግባባን ማለት ነው እና ያመጣሽ ስሰጠው ራምጭ ረበናትሽ ይዘሽልኔ ምንድነው መሰማው ይላታል እሷም ስታዳምጥ ከዛ እሷ እንዲሁም ብዙም አላዳመጠችው ጊዜ ስለላት ከዛ ምንድን የጣመ ብላ እሷም እያዳመጠች በአውቶቢስ ወይም በታክሲ ተሳፍራ እያዳመጠችይህን ሰምተዋል ሁ ይህን ይህን ሰምተዋል እየተባባሉ ሲሉ መጨረሻ ላ አብሮ መስገድ አብሮ መጸለ ሲጀምሩ በሩን ብርግድ ዳርጎ ገባይናት ዬ መንፈስ ታወቀ ተጋለጠ ማን ስለሆንሽኖ አንቺ ገልሻለሁ ቀጥ ብላን የጠበቀችው እንደዚህ ብላ በቃ ወንድነህ አንተ ባላት ቋንቋ ነው ወንድ አንተ እኔ ወንድም አይደለውም ሴትም አይደለውም ግን ባርሽ ፈግምሻለሁ በጣም የሚያስፈራ እንደዚ የለም እንጂ ወፍራም በጣም ትልቅ በትር ነው እንደዚህ ያዘው ግን ነው ብልሽ በዚህ አላት ናስቲ አለች እንደዚህ ሰጠችው እናንተ አወቀችው በቃ አቅሜ የሌለው መሆኑ ስትረዳ ቀድማ አውቃ ቢሆሉ ሮ ከ12 ዓመት በፊት ቁጥሩ ነበረችልች የበለጠ በጣም ትልቅ ጸጋ ላይ ትደርስ ነበር አሁንም አልረፈደባትም

መንፈሳዊ እውቀት ምንም እንኳን ከሰባኪያን እኩል እውቀት ባይኖራትም ሰባኪያን ያስተማሯትንና የተማረችውን ትምህርት በአይምሯ ላይ ሴቫ አርጋ ይዘዋለች ወድቆ የማይወድቅ ሰው ነች እና ካህናት አባቶቿን ታከብራለች እጅግ በጣም ትልቅ ክብር ነው ያላት ለአባቶቿ ጓደኞቿ ሁሉ ለካህናት አባቶች ያላቸውን አመለካከት ዝቅ ሲያረጉ በጣም በቁጣ ነው የምትናገራቸው አንድ ፀጉር አስተካካይ ፀጉር ተስተካካይ ነው ጸጉሩ ሊከረከም ሲሄድ ጸጉሩን ሳይታጠብ ነበር የሄደው ከነቆሻሻው ማለት ነው ተስተካክሎ ሲጨርስ እጁ አስተካካዩ እጁ ቆሻሻ ሆኖ አየ ምን ነው ዛሬ ደግሞ ዋ እንደ እጅህ ቆሻሻ ሆነ ሲለው ጊዜ አዎ ምን ባክ ዛሬ ኮ ይስተካከሉ የመጡ ሰዎች በሙሉ ሳይታጠቡ እየመጡብኝ ነው ብሎ በዘዴ ነግሮታል እና የራሱ ቆሻሻ መሆኑ ሰውያቅ የሰውን ቆሻሻ ሊናገር ሲፈልግ መልሶ ደግሞ እንደገና የራሱ እንደሆነ ሲናገረው የሚሰማውን ስሜት አስቡት እና የጓደኞቿ ባህሪ እንደዚህ ነበረ ሁላችንም እድፋሞች ነን ሁላችንም ቆሻሻዎች ነን ስለ አንድ ሰው ስንናገር እንደዚህ ብላ ስትጠቁሙ ተመልከቱ አንድ ሁለት ሶስት ነው ሶስቱ ወደ እናንተ ነው አንዱ ነው ወደዛ ሰው ይሄ ሰው እኮ ኃጢአተኛ ነው ይሄ ሰው እኮ ክፉ ነው ስትሉ የሚበልጠው ወደ እናንተ ነው ሁለቱ ናቸው ወደዛ የሚሆኑት ስለዚህ ልንጠነቀቅ ይገባል ማንም ሰው ላይ መጠቆም የለብንም ይቺ ልጅ እናትየው ላይ አልፈረደችም ወንድሞቿ ላይ አልፈረደችም ሁሉም ግን ጉሻ አደረጓት ከዛ ቤት እናታችን እናሳበርሽብን ማጋ እርሽ ነው ቤተክርስቲያን ብለሽ እርሽ የሆነ ነገር አርገሽባት ነው ምናም ብሎ ከቤት አስወጣት ረ ወንድሞቼ እኔ ኮ ከዚህ ቤት ሳልመጣ በፊት ነው ወንድማቸሁ ያወራ የነበረው ሲጠይቁት ሲላቸው ብላ ስትላቸው መጥተው ሲጠይቁት እሷ ምንም ያጠፋጭ ጥፋት የለም እናት እንደዚህ ያለች ታወራ ነበረ እነዚህን ትምህርቶች እያመጣች ትሰጠኛለች እንዲያውም እኔን ሩጅ እናምጭልኛ አልኳት እንጂ ምንም የምታቀው ነገር የለም እሷ እንዲያውም ስለ መናፍስት ምንም አይነት መረጃ አልነበራትም እኔ እንዲያውም ምክንያቱም ፓጋ ነኝ ደግሞ ስ እግዚአብሔርን በማምለክ ደስ አይላችሁ በዚህ መንገድ ከሆነ ክርስትና በአፍንጫ ይወጣሉት አይገድማቸው መናፍስትን በማወቅ በኩል ከሆነ ምን ማለት ነው ሲባል እናትየው እያበደች ነው እናትየው ነው ቤት ውስጥ ማታ ማታ መተኛት አልቻሉ ያጓራ ይበትናሉ ቡና ፊት ማጓራት ነው ተጫወትኩበት ተጫወትኩበት ሰራሁለት ምናምን ይላል መንፈሱ ምን ትሉታላችሁ ይሄን ቡና በቀን አራት ጊዜ አምስት ጊዜ ነው የሚያፈሉት ግን ተሰናበትኩ ጨረስን ከዚህ በኋላ ኳብረና እንጠጣ ምናምን ምናምን ይላሉ ሴትየዋ ማንን እንደሚያናግሩ አላወቁም ልጆቹ ለምን በድብቅ ነው ሲያመልኩ የነበሩት በድብቅ ነው ሲገዙለት የነበሩት በድብቅ ቢሆንም ግን ልጆቹ የእናቴ ከራማ ይጠብ የአባቴ ከራማ ይጠብቅ እያሉ እናትየዋ ስለሚናገሩ ይሰሙታል አይማዘር ሺ ነው የሚሉት ይሄ ትውልድ ወይ በደንብ ጭልጥ ብሎ መንፈስን አላመለከ ወይ ጭልጥ ብሎ እግዚአብሔርን አላመለከ የውሃ ላይ ኩበት ሆነ ላይ ኩበት ስለዚህ በዚች ልጅና በቤተሰብ መካከል ትልቅ ክፍተት ተፈጠረና አንዷ ልጅ ብቻ ተረዳቻት ከህቶች መካከል አንዷ ስትረዳት ግድ የለሽም እናቴ ላይ ያለው ነገር ለማወቅ ሞክር ያለ ወንድ የሚያዳምጠውን ትምህርት ሰምቻለሁና ነይ እኔ እንድትገቢ ያደርግሻለሁ ና ወንድሜን እርጁ ደስተኛ ነበረ በጣም አንቺ ከቀረሽበት ጊዜ ጀምሮ ወደ እህቴን አምጡልኝ ቺ ልጅ አምጡ እናንተ አልጠቀማችሁኝም እያለ ነው እና ቢያንስ መሞቱ አይቀርም እስከሚሞት ጊዜ ድረስ አብረሽ ነው ያሏት ው ልጅቷ ያላት እምነት የሚገርማችሁ እግዚአብሔር ምስክሬ ነው የድንግል ማርያም ልጅ ኢየሱስ ክርስቶስ ወንድማችሁን ይፈውሰዋል አግዙት አለቻቸው የሆነ ልጅ ችግር የለው አንቺ ካገዙ ይበቃናል ለሚሏት እንጂ እንደሚሞት እርግጠኞች ናቸው ካንሰር አይደንማ በሰውሰውኛ ይቺ ልጅ ስትጸልይ ስትሰግድ ሰውን መጥላት አቁማ በፊትም አጠላም ሰው ሰው ላይ መፍረድ አቁማ ሰው ላይም አትፈርድም ነበረ በምንም ነገር ላይ ተስፋዋን ማድረግ አቁማ ፍልሚዋ ከቅዱሳን አምላክ ከእግዚአብሔር ጋር የሚፋለመውን መንፈስ ሆነ ፍልሚዋ ከእሱ ጋር ነው ዲያብሎስን ለማሸነፍ ከቅዱሳን አምላክ ከእግዚአብሔር ጋር የሚገዳደረው መንፈስ አቡነ ተክለ ሃይማኖት አቡነ ገብረ መንፈስ ቅዱስ ቅዱሳን አባቶቻችን እናቶቻችን ሰማዕታት ሊቃውንት ሁሉም በሙሉ ሲፋለሙት የነበረው ይህን መንፈስ ነው እስቲ የትኛው ገድል የትኛው ስንክሳር ነው ስለ ዲያብሎስ የማያወራበት ገጽ የትኛው የመጽሐፍ ቅዱስ አካል ሲጀመር በመንፈስ በዲያብሎስ በጋድራኤል አሳሳችነት ተጀመረ መጽሐፍ ቅዱስ መጨረሻውም ደግሞ የመጨረሻው ገጽ ለስት ሄዱ መንፈስ አለምን በሙሉ ሌት እንዳናወጠ በሚያሳይ መልኩ ነው ሀሰተኛው ነበይ ዘንዶ አውሬውና ሉሲፈር አብረው ወደ ሲኦል እንዴት እንደሚጣሉ ነው የሚያሳየው ሰው ላይ ምንም አይነት ፍርድ አይፈረድም ሰው ላይ ሲፈርድ እግዚአብሔር ለሀሰተኛውና ለመልክተኞቹ ለዲያብሎስና ለመልክተኞቹ ወደተዘጋጀው ወደ ሲኦል ይጣላሉ ነው የሚለው እንጂ ሰዎች ምንም የተዘጋጀላቸው ቦታ የለም ስለዚህ ይቺ ልጅ የተረዳቸው አንድ ነገር ነው ገድል ስታነብ ምንም ስታንብ ድጋሚ ነው ያነበበችው የሚገርማቸው ሁሉ ነገር ስታጣራ እያንዳንዱ ገጽ ድምፃራዊትን ግርማደሪትን ፀባጋንንትን ታግሰው ቅዱሳን ስለ ኢትዮጵያ ፀለዩ በማንም ላይ ሳይፈርዱ ተመልክከው ምድርን ትተው ምድር ላይ ቆመው ማለት ነው ምድር ላይ ቆመው ግን ምድርን ተዋት በምን በአስተሳሰብ በመብላት በመጠጣት ሳይሆን ባለመብላት ባለመጠጣት አሸነፉት ከተማውን መንደሩን ሰፈሩን ትውት አድርገው ጫካ ገቡ በረሃ ሄዱ ተሰደዱ እግዚአብሔርን በገሃድ በግላጭ ከዳቢሎስ ውጊያ ጋገኙት ቢሆንም እዮብም ቢሆን ቤቱን ትተው ንብረቱን ትተው ነው እግዚአብሔር ያገኘው ይሄ ልጅ ከበሽታው ጋር እየማቀቃ ይህንን ቃላት እየተወያዩ እየተነጋገሩ በማህልን ም ሄጃ አናገርኩት አገኘሁት ከበረቱ ከጠነከሩ በኋላ ማለት እስቲ አንድ ቀን መታየዋለችኝ አረን ይመጣለው ችግር የለውም ለደቂቃ እንኳን ህመሙን አትታገሰውም አለችኝ ሲሄድ በጣም ነው የሚያሳዝነው ቤተሰቦች ህመሙ እጅግ በጣም ከባድ ነው በየደቂቃዋ የሚተነፈሰው ትንፋሽ ይሄ ከንፈሩ ድርቅ ብሏል ሰውነቱ ግርጥት ብል የቆዳ ካንሰር የደም ካንሰር እንደገና ደግሞ በጣም የሚያስጨንቅ ደግሞ ነው የቤተሰቡ የዛር መንፈስ ልጁ ላይ ያለ እስኪመስል ድረስ በገሃድ ነው የሚመጣብኛ በር በስርዓቱ ሲከፈት ይሰማኛል አለ ይከፈታል ምንም ይሆ ነገር የለም የሚያሽካካብኝ ድምፅ ነው የሚሰማኝ ለ ምንም ነገር የለም ከዚ ውጭ ከዛ እናትየዋ ትመጣል ይሄ ድምፅ ከሰማው በኋላ ግን ትመጣና ነው አሁን በረዳ ላለም ትሎ ምን ተደርጎ ምን አርገሽልኝ ነው የሚለው እና ማየ እየፈራዎች መጣው በጣም አንቺ ከመምጣትች በፊት በሆኑ ደቂቃዎች ልዩነት የሆን ነገር ይመጣና ከዛንቺ ትመጫለች ሁልጊዜ እና ቀድሞ የሚመጣ መንፈስ አለ ወይም ደግሞ አንቺ መተሽ ከሄድሽ በኋላ የሚያስጨንቀኝ ተዘብዝቦብኝ ውጥር ጎ ድብና ጎ ይዘኝ መንፈስ አለ ሰውነት የሁሉ ዝሎ ብሌት ይቆማላል ያሳፍራለ ልጅቷ ስትመጣ ሰውነት ሁሉ ጠፍቶ እንዶ ካልጠፋ ነገር እሱ ይቆማል የማይሞት ጀግና አለ እና ገርሞት ይህንን ከልጅቷ ጋር ያወራሉ ግን አሁንም ደግሞ ይቺ ልጅ ጠላት ሆና ተነሳለች ይቺ ቅድም መጀመሪያ የነገርኳቸው ልጅ እና ውጪ ከወንድሜ ህይወት ውጭ ብየሻሏቸ ልጅ ጠላታለች ስቲ ነ እናውራ ኔ ልጅ የኔ ህት እባክሽን አንድ ነገር ልጠቀሽ ብቻለቻል

ሌሎች ነገሮችንም አቃለሁ እሱ ፊት የማይጎራ ነገር ናቻት በደፈናውን ያለቻት እኔ ስጠቃት ምንም ይህን ያክል ያገኘችባት ነገር ሰፈር ውስጥ የምትሰማው ነገር ስላለ ከሰዎች ነገር ስላለ ነው እና ቀን ጀምሮ ገበናዋን ስላወቀችባት የበልጥ እንዳትጠላት ገበናዋ ታወቀ አንገቷ እንደፋች ራሷን ከፍከፍት ታደረግ የነበረች ልጅ ነች የተዋረደች ሁለተኛ ነገር ደግሞ ምን አርጌሽ ነው እንደዚህ ጠላሽኝ ምን አጠፋውኝ ከኔ ጋር ምንም ያገናኝሽ ነገር አለ ሲሆን ሲሆን ራስሽን ማስተካከል አለብሽ ይሄ ከ ይሄ ድሜሽ እኮ እግዚአብሔር ምታውቂበት ነው ምርትሽን ገልጠሽ ምትጅበት ጊዜ አለ ማለት ቻት ምርቱ አይታይ ነበር ይሄ ፋሽን አደረኩ ብላ ካናቴሮ እንደዚህ አልቀ ቁጥር ታረግ ነበር እና ማት ነገር የለም እዚህ ጋር ጌጥ ታረጋለች ምን አመን በቃ አመን ዝራ ስታይል ነው ያላት ሰዶማያን የሚያመጡትን ስታይል በሙሉ ትከተላለች ለምሳሌ ድሮ ስቶቲንግ አድርገው ስቶቲንግ ታቃላቸው አይደል የፈረንጅ አረጊቶች የሚያደርጉት ቆዳቸው ሲሸበሸብ የተሸበሸበ መሆኑ እንዳይታወቅባቸው ከ30 እና ከ ዓመት በፊት ያደረጉት የነበሩ የፈረንጅ አሮጊቶች ስቶቲንግ ያደረጉ ነበር ለስላሳ እንዲመስል ከርቀት አሪፍ እግር ነው የሚመስለው ስቶቲንግ ያደረጉና ቁምጣ ይደረጉበታል ሌዝቢያኖች አሁን ፋሽን ሆኖ መቶ ነበረ ከዛ እንደዚህ ወንዶች ሲያልፉ ወይም ሌዝቢያን ሴቶች ምናምን የመጥቷቸው ሲያስቸግሯቸው ኢትዮጵያ ደግሞ አያቁም ፋሽን መስሏቸው ሲከተሉ ጨዋም ሴት ሴት ተለከፈች ከዛ ተዉት ከዛ ከጊዜ በኋላ ደግሞ ወፋፍራም ወፋፍራም የሆነ ቁጥርጥር ተሰርቶ ያ ላይ ደግሞ ብረት ይገባበታል ቁጥርጥሩ ላይ የብር ብረት የሆነ እንደዚህ የሚያ የሚያያዝ ነገር አለ እሱም የለዝቢያን ምልክት ነው አናቀውም ግንኛ ፋሽን መስሎ እናረገዋለን ከዛ ደግሞ ጥፍር ቀለም ይሄ ሌላ ይሄ ሌላ ይሄ ሌላ መጣ እያለ እያለ የሌዝቢያኖች በቀበቶ መቶ ነበረ በጫማ መቶ ነበረ ብቻ በአለባበስ ሁለት ሁለት ሆኖ በመሄድ በምናምን ፋሽኑን በሙሉ ትከተለዋለች። ግን አጋጣሚ ሆኖ የእነሱን ፋሽን ትከተታለች እንጂ ሌዝቢያን አደለች ልጅቷ መንፈሱ ግን ወደዛ ሊ ይፈልግ ነበረ ወንዶችን እያጭበረበረች ገንዘብ ትቀበላለች ትጠፋባቸዋለች አንድም ወንድ ጋር ፍቅር ይዞኛ ያቅም ነው የምትለው እቺ ግን አወቀችባት ስታይልች በሙሉ የሌዝቢያን ነው አለቻት እንዴት አለች ደነገጠች ይሁን ይሄ ይሄ ይሁን የነገርኩት በሙሉ እንዳለ ስትነግራት ከኦዲዮ ላይ ሰምታ ነው ከምናስተምረው ላይ ከምን እንደያገኝሽዋል ከዛ ቀን ጀምሮ ስራ ሚባል ፍለጋ አትወጣም ስራ አግኝት አታቅም ወንዶችንም ልታጭበረብረ ከበሽተኛ ወንድ የባሰ ካልጋ ላይ የተሰፋች እስኪመስል ድረስ ካልጋ ተነስ አታቅም ተኝታ ስታዳምጥ አንዴ በደረቷ አንዴ በጀርቧ አንዴ ሳሎን አንዴ ኢቲቪን በስርዓት እንኳን አይቸው አላቅም ነበረ በፊት አለች ኢቲቪ ከፍቼ በሂርፎን አርጌ ያዳምጣለች እንደዚህ ሂርፎን አለ በሂርፎን ጆራ ላይ ከሰካች እናቷ የፈለገ ፍርጥ አይሉ መንፈሱ ዛሩ ዚ ያጓራል በፍጹም አትሰማም ታዳምጣለች ስለዚህ ወንድማችን በህቱ እንደዚህ መሆን ደስተኛ ቢሆንም ሲጣራ ግን እናቱ ያጓራሉ እሱ አትሰማም ግራ ገብቶት ቀስ ብሎ እንደምንም ብሎ አንጀቱን አስሮ መራመድ ይከብደዋል በነገራችን ላይ ምን እንደሚያገናኙ አቅም ከዚህ ከካንሰር ጋር አቅም ያንሰኛል የሚለው እንደምን ብሎ መጥቶ ሳሎን ይቀመጣል ሳሎን ሲቀመጥ በአይኗ ስታየው ነው ምን ወንክ ብላ አውልቃ ስጣራ ተሰሙኝም ሽንት ቤቱ ሰጂኝ መቀመጥ አልቻልኩም እባክሽን እያለ በመከራ ነው ት ሚላትና እባክሽን ብትቺ አጠገብ የሆነች ብትተኝና ብታዳምጭ ከዛ ነካድርጌሽ መፈልገው ነገር ብትሰጭኝ ይሻልሻል ብሎ አጠገቡ ሲሩ በዛ የተነሳ እሱ የሚያስፈልገው ነገር ልታሟላለት ሁለተኛ አስተማሚ ሆና እህትዩ ቃጠለች ማለት ነው ከዚህ በኋላ ልጅቷ በምልክ ምንም አይነት የስጣን ድምፅ ሰምታ ማታቂ የነበረች ልጅ ገጠመኙ ስትሰማው እናቷን ማስተዋል ጀመረች እናታቸው ላይ ነው ያዩት አሁን በገሃድ መጣ አጋንንት በማላይ በእናትየው ላይ መጥተው እሱ የተኛበት ክፍል ውስጥ ቡና ማፍላት ጀመሩ የኔ ከራማ ተጣልቶ ሆነው እንጂ አንተ እንደዚህ ሆን ያፈላሉ ከዛ መንፈሱ ይነሳል ልጁ መስቀል እንደዚህ አድርጎ መስቀል ላይ አድርጎ በቃ መንፈሳዊ የሆኑ ነገሮች ያርጎ በቃ መንፈሳዊ ሆኗል በጣም ተለውጧል ልጁ እና እንደዚህ አድርጎ አንተ የለህም ይሏል እናትዮ ዛጋ ያፈልኩ ነው አንተ አቅም የለህም በእኔ ስልጣን የለህም ሲል እናትዮ ላይ ያለው መንፈስ ደግሞ አይ አትነሳት እንደሆነ በቃ በገሃድ ጦር ነው በሚስቱ መካከል ያለው እዮብና ሚስቱ ውስጥ ያለው መንፈስ እዮ የእግዚአብሔር መንፈስ ያስተናግዳል ሚስቱ ውስጥ ደግሞ ይሰጣን መንፈስ አለ ሌሎችም ደግሞ እንደዚሁ ቅዱሳን አባቶቻችን ከመናፍስ ጋር ፊት ለፊት የሚያደርጉትን ፊልሚ ይህ ልጅ በቤቱ አየው ማለት ነው እናቱ ላይ እና በቀጥታ መንፈሱን ማየት ነው የቆጠረው እናቱን ረሳቸው በዛ አጋጣሚ ል ስትመለስ ነው ምን ሃል ነው ሚት ረማየ በጣም ብዙ ነገር ነው ይው አዳም ብሎ ሲሰጣቸው አይሰሙትም ለምን ይቀይራቸዋል ገና ለማዳመጥ እንዲህ ሲያደረጉት እንቅልፍ ይዟቸው ለም የራሳቸውን ድምፅ እኮ መስማት ነው ማይችሉት ከዚህ ባለፈ ደግሞ ከዚህ ባለፈ ደግሞ መንፈሱ ሰራውልህ አጋደምኩህ አስተኛውህ መቼ ቢሆን ከዚ አትነሳም እያለ ይሰድበው የነበረውን አሻሽሎ ለምንድን ነው የማታማርረው ለምንድ ነው ኃጢአቴ ነው እኔ ክፉ ስለሆንኩ ነው እግዚአብሔርን ሰድ ቢሆ ነው እግዚአብሔርን ባላወቅኩበት ዘመን የመጣብኝ በሽታ ነው ቅጣቴ ነው ይገባኛል ለምንድ ነው የምትለው ብሎ መንፈሱ በጣም ይጮሁበታል አሁን ይሄ ልጁ ነው ብላችሁ ብታስቡ እንደዚህ በልቶ ነው የሚጮሁበት ልጁ እንደዚህ ብሎ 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 እግዚአብሔር ይገስጽ ይለዋል አማርር ማማራር አለብህ አምላክህ ረስቶህ ነው ትቶህ ነው በቀጥታን የሚነግረኛ የመጽሐፍ ቅዱስን ቃልናቱ አያውቁም የሚገርማቸው ምንም አይነት መረጃ የላቸውም መንፈሱ ግን የሚተረትራቸው ጥቅሶች መዝሙረ ዳዊት ላይ ትንቢተ ኤርሚያስ ላይ አዲስ ኪዳን መጽሐፍቶች ላይ የማይዘረዝረው ጥቅስ የለም ምን አላቸው ይህ መንፈስ የደብተራ መንፈስ ይባላል አምላክህን ማማረር አለብህ ይሄ ልጅ ደግሞ ማማረር አቁሟል እኔ ኃጢአቴ ነው በደሌ ነው ክፋቴ ነው ለዚያ በቃኝ ሰድብዋለሁ የለህም ብየዋለሁ ይገባኛል የሚለው ልጅቷ እህቱ ዝም መብላት ያለች ሁለቱ በቃ ያለች ከዛ ሲጨርሱ እናት ይወድልባቸው ሲመለስ ሚገርም ነው ምን አይነት ህይወት ውስጥ ነበርኩኝ በቤቴ ውስጥ ነው ይሄ ነገር የሚከናወኑ አለች በቃ ደነገጠች ይሄ ልጅ ይቺ ልጅ ምን ይላታል ስለት ተሳይልኝ ከታመምኩበት ስነሳ ማገባው አንችን ነው ይቺ ወይ ከታመምኩበት ስነሳ ያው ከተነሳ አይደለም ስነሳ አንችን ነው ማገባው ይሄ እጅግ በጣም ተስፋ ማድረግ ማለት ነው እምነት ተስፋ ፍቅር ጸንተው ይኖራሉ ፍቅር ግን ይበልጣል ከሁሉ የሚባለው ዝም ብሎ አይደለም ከታመምኩበት ስነሳ አንቺን ነው ማገባው ማለትና ከታመምኩበት ከተነሳሁኝ አንቺን ነው ማገባው ይለያያል ከተነሳ ማለት ልነሳም ላልነሳም መችላለ ስነሳ አሁን ለምሳሌ ቆ መጣውልህ ስመጣ አሳይለሁ ብላችሁ ልጃችሁ ስትቆጡት ምድር የምትሉት መምጣታቸው አይቀርም ማለት ነው በመጣ ኖሮ ግን አሳይህ ነበር ማለት አትመጣም ማለት ነው ዛጋ አትሄድም ማለት ነው አልመጣም እንጂ በመጣ ኖሮ ማለት ነው በመጣ አሳይህ ነበር ማለት አልመጣም እንጂ ማለት ነው ይህ ልጅነት አለው ማለት ነው እግዚአብሔር ምስክራይ ነው የምላችሁ ከታመመበት ተነስቶ የተንፏቀቀም ቢሆን ሞተር ሳይክል ትሞክራለች ልጅቷ በሞተር ሳይክል እቅፍ አገኝ ወገቤ ንቀፌን ብላ በሞተር ሳይክል ጸበል እያመላለሰችው ልጁን አዳነችው ሰው የቆሸሸን ነገር አጥቦ የራስ ማድረግ ሲቻል ደስ አይልም። የቆሸሸን ነገር አጥቦ ብዬ ብየምላቸው በኃጢአት ሊሆን ይችላል በበሽታ ሊሆን ይችላል በአመለካከት ሊሆን ይችላል ብቻ እኔ ንፁህ አይደለሁም ብሎ የሚያመንን ሰው እሷም ከሱ ተምራለች ስለ መናፈስት በማወቅ እሱም አብሮ ነው የተማረው ከእሷ ጋር ግን እሱን ለማስታመን ብላ ስትመጣ እግዚአብሔር ካሳት ብዙ በሽተኞችን ጠይቅ ነበረ ታምም ያልጠይቃችሁኝ ያለው በህመምተኞች ውስጥ ሆኖ እግዚአብሔር እንደሚያስተምር ማሳያ ስለሆነ ነው ታስሪ ምና እነዚህ የመወቃቀሻ ቃላቶች ስድስቱ ህግጋት ወንጌልና ስድስቱ ቃላት ወንጌል የሚባሉት የመወቃቀሻ ቃላቶች አስተማሪዎች የሚሆኑት እግዚአብሔር በውስጣቸው ሲኖር ነው እናንተ እግዚአብሔርን አነግባችሁ እንደ ስንቅ ይዛችሁ ስትሄዱ በሽተኛው ጋር ሄዶ የሚያርፎ የእናንተ ደግነት ነው የእናንተ መንፈስ ነው ሙዝ አይደለም ብርቱካን አይደለም ለበሽተኛ የሚወሰደው አጥሚት ብቻ አይደለም ልባችሁ ንጹህ ልባችሁም እግዚአብሔር ይፈውስ ውዳሴ ማሪያም የለህም እኔ ጋር ብላችሁ ከፍታችሁ መጸለይ ነው ባላችሁ ጊዜ ጎረቤት የታመመ ከዛ እግዚአብሔር ይፈውስህ የአንተን በረከት ይደርብኝ አመሰግናለሁ ወደ ቤት በሰላምድ በቃ አመሰግናለሁ ብላችሁ እናንተ ወደ ቤታችሁ ሲሄዳላችሁ ያም ሰው እግዚአብሔር ተባረክ ጸሎት የእግዚአብሔር ጸሎት የቅዱሳን ጸሎት ይርዳኝ አንተም ስለ ጸልክ ልኝ አመሰግናለሁ ብሎ ይመርቃሉ የታመመ ሰው ደግሞ መዳን ነው የሚፈልገው መዳን የሚፈልግ ሰው ደግሞ እጅግ እግዚአብሔርን ይናፍቀዋል ይቺ ልጅ እግዚአብሔርን ያገኘችው በበሽተኞች ውስጥ ነው በጣም ነው የማመሰግናት በዚህ አጋጣሚ ለምን ለእኔም ትምህርት ነው በሽተኛን በመጠየቅ ውስጥ ክርስቶስን ማግኘት እንደሚቻል በተግባር ያሳየች እህታችንናት በድሮ ዘመን አባቶቻችን የቅዱሳንን ገድል ሲጽፉ ካህናት መነኮሳትን ወይም ደግሞ አገልጌዎችን ብቻ አልነበርም የአገልጌዎችን ቅድስና ብቻ አልነበርም የምእመናንንም ቅድስና ይጽፉ ነበረ የምእመናንንም ሰማዕትነት ይጽፉ ነበረ እየተዘዋወሩ ሰማዕታት በየትኛው ሀገር ላይ ስንት ሰማዕት እንደሞተ እንዳረፈ ለክርስቶስ ሙሽራ እንደሆነ እያንዳንዷን ነገር መዝግበው ስንክሳር በሚባለው ነገር አዘጋጁልን እኛ እንደዚህ መማመር የለብንም ይሄ እጅግ በጣም ትልቅ ትምህርት ነው ይሄ ልጅ ጸበል ተመላልሶ አርባ አንድ ቀን ተጠምቄ ድናለው አለ እግዚአብሔር በአርባ ዘጠነኛው ቀን አዳ ነው በአንድ በሰባት ሱባኤ ማለት ነው አርባ ዘጠነኛው ቀን ላይ ይሄ ምልክት የሆነው ሲያሰላው በመቤታችን ቀን በአንድ ነው የጀመረው ወሩ አልፎ የሚቀጥለው አስረኛው ቀን ላይ ማለት ነው አስረኛው ቀን ላይ እጅግ ሲበዛ ታሪኮችን ሲያዳምጥ የቅዱሳንን ታሪክ ሲያዳምጥ ከነዚህ ሁሉ የበለጠ በጣም የወደዳቸው የአባታችን የአቡነዘር አብሮክን ታሪክ ነበረ የአቡነዘር አብሮክን ታሪክ ሲሰማ በዚህ ምድር ላይ አስራ ሁለት ክንፍ ያለው አባት አለ እንዲ አለ በዚህ ምድር ላይ እጅግ የሚገርም ታሪክ የሰማት የአባታችን የአቡነ ዘራብሩክን ነፍስ ኢየሱስ ክርስቶስ ማ ብሎ ስሟት ለማርያም ሰጣት ማርያም ተቀብላ ደግሞ ስማ ለሚካኤል ለገብርኤል እያሉ ተቀባብለው እየሳሟት እስካሁን ድረስ ስማ አልጨረሱት ይላል ያችን ነፍስ እና ሲሰማ ተረት የሚመስል በእምነት ከተቀበሉት በጸጋ ከተቀበሉት አምነው ከተቀበሉት ግን እውነት ሊሆን የሚችል እግዚአብሔር ለሰው ልጆች ያልነፈገው እጅግ የሚገርም ታሪክ ነው ብሎ ነው የተቀበለው እና አባቴ አቡነ ዘራብሩክ አብሩክ እባክትን እያለ እየተማፀን ያለው እሳቸውን ነው እጅግ ይወዳቸዋል አብዝቶ እኔም ራሴ የእሳቸውን ሰዎች በፍሬ ማርጌዎስ እጅ ሰጥችዋለሁ ይህ ልጅ ዳነ በማን ፀበል በአባታችን የአቡነ ዘር አብሩክ የአባታችን የአቡነ ዘር ፀበል ከጎጃም ይመስለኛል አመጡለት አንዲት እህትም አስመራ ኤርትራ የነበረች ልጅ ነበረች እና ከዛ ከሰንአፌ ይመስለኛል እዛ አካባቢ አቡነ ብሩክ ፀበል አለ እና ከዛ ፀበል ይዛው በተለያዩ ውጭ ሀገር ምናምን አርጋ ይዛ የመጣችው ፀበል አለ እና ጎረቤት ናት ይህን ሲያወራ ሰምታ ረን ያለኝ ይሄ ፀበል ብላ አምጥታ ሰጠችው እምነት ነው ለዚህ አፈር ነገር ነው ተበጥብጦ ሚለውእና ቀጥ ሰውነቱን የቆዳ ካንሰር ድራሹ ጠፋ እናንተ እምነቱ አይገርም ይላችሁ አያምኑ የነበሩ ሰዎች ሲያምኑ እጅግ የሚገርም ታሪክ ነው የምታገኙት እያመነ ያደገ ከልጅነት ጀምሮ ቤተክርስቲያን ያደገ ሰው ነው ትንሽ አስቸጋሪ የሚሆነው በእርግጥ ሁሉም አይደለም ግን ንዝህላልና ግድ የለሽ ወይም ታካች ወይም ደግሞ በአገልግሎተ እንቅፋት ሆነን የምንገኘው ከልጅነት ጀምሮ ቤተክርስቲያን የምናገለግል ሰዎች ይመስለኛል እንላመደዋል ካህናትን እንዲያቆናትን ሰበት ተማሪውን ቤቱን ቃሉን ሁሉ ነገር እንላመደውና ውጭነ ነው የሚናፍቀን በተለይ ቤት ውስጥ ያደግን ሰዎች ይሄ ልጅ ፍጹም ሃይማኖት ምን እንደሆነ ያቅም አሁን ብርቁ ነው በቃ ስለዚህ ሲጸልይ ይሰማለታል እግዚአብሔር የጠየቀውን ነገር አንድ ቀን ነፍጎኛ ከልጅቷ በልጦ ተገኘች እ ልጅ እንዲሁም ስትጸልይ ስሰግድ ምስትል ስትበረታ ምስትል የበለጠ ያወቀች መጣች እንጂ ቅድም እንዳልኳችሁ እግዚአብሔር ጸልያ ያልሰጣት ነገር የለም ጊዜውን ጠብቆ የሚመጣ የተከለከለችው ነገር ቢኖርም ይሄ ልጅ ግን ምንም ነገር ጸልዮ የተከለከለው ነገር የለም እግዚአብሔር ሆይ ይሄ ነገር ማወቅ ፈልጋለሁ ሲል መልአክ እንኳን ማየት ፈልጋለሁ ብሎ በህልሙ መላእክትና የመላእክትን ዝማሬ ሰማ ምንድነ የመላእክት ዝማሬ ቤተሰቦች በእኛ በኢትዮጵያውያኖች የሬዳዊ የመላእክት ዝማሬ ነው የምንለው አይደለም የሬዳዊ ዜማ ምን እንደሆነ ቅዱስ ያሬድ ማን እንደሆነ ለአንዴና ለመጨረሻ ጊዜ ለመጀመሪያም ጊዜ ደግሜ ይሄ ነገር ማየው አይመስለኝም ያለው እጅግ በጣም ከባድ የሆነ አራራይ ዜማ ነው የሰማት ዛሬ ሲነገረው አራራይ ዜማ ነው ይሄን ነገር ነው ባለፈው በህልሜ የሰማት ሲባል የአራራይ ዜማ ነበረ የሰማሉት አባቱ ንስ አባቱ የለም በህይወት ለአባቱ መጸለይ ጀመረ ንስ አባቱ ምናሉት ለአባት ጸል ያሉት ያው እስካሁ ምንም ያየው ነገር የለም ግን ለአባቱ መጸለይ ጀመረ የመላይትን ዝማሬ ግን እኝህን አባት ሲነግራቸው በህልሙ ያየውን ብቻ ነው እግዲህ ልሳን ቋንቋ አልተሰጠውም ግን በህልሙ ያየውን ብቻ ሲናገር ረጅም ነው ቢያንስ 1 ደቃ ከ1 ደቃ ያድረስ ይሆናል በህልሙ ያየው ነገር ሲናገር ከዛ ውጭ ሌላ ነገር አያቅም ግጥም ነው ዜማም ነው እጅግ የሚገርም ነፍስን የሚለውጥ ትንሽ ድምፅ የለውም እንጂ ይሄ ቅላጽ የለውም እንጂ ከየታወቀው ሲባል እኔ በህድሜን የሰማታል እንዴት አረሰው ሲባል እኔ አላቅም ገና ብቻ በልስቱሪን ስጀምረው ይከታተላል እራሱ አለ እና ልሳን ለካሄ ነው ብዬ እንዳስብ ያደርገኝ ያ ነው በልሳን ቋንቋ እናንተ ለምሳሌ ስፓኒሽ ቋንቋ መናገር እፈልጋለሁ ብላችሁ ስፓኒሽ ቋንቋ የምትችሉት ከሆነ ትና አሁን በአማርኛ እየተናገርኩ ነው ትግርኛ ምችል ከሆነ በትግርኛ ስናገር ቋንቋውን ማቀው ከሆነ ይችላለሁ በቃ እናገራለሁ ቋንቋ ኦሮምኛ ተናገር ብትሉኝ አልችልም ትግርኛም ወይም ደግሞ ጉራግኛ ቋንቋ ተናገ ማልችለው ከሆነ ቋንቋውን ኬትም ላመጣው አልችልም ይህ ልጅ በህልሙ ነው የሰማው እጅ ሁሉም መላክቶች ግዝ ቋንቋ ሲናገሩና ሲዘምሩ ነው የሰማው በግጥ የራሳቸው ቋንቋ አላቸው አቴርጋውን የሚባል መላክቶች ግን ስለ መላይክት ያስተማርኩት ላይ ገብታቸው አዳምጡት የመላይት ማንነት የሚል ያስተማርኩት ትምህርት አለና አቴርጋውን የሚባል ቋንቋ አላቸው ይህንን ቋንቋቸውን አለ የሰማው የእኛን ግዕዝ ቋንቋ ነው በመላይት አንደበት በት በመላይት አንድ በት ነው እና ምንድነው እዚህ ምድር ላይ ታዲያ የመኖራችን ሚስጥር ሰው ወዴት ነው ያለው ልክ ባለፈው የሰውን ልብ ማንበብ ይቻል ብዬ ልዩ ገጠመኝ አርባ ላይ ያቀረብኩት ልጅ ታስታውሱት እንደሆነ ይሄ ልጅ ከዛ በማይተናነስ መልኩ አለምን መውቀስ ጀመረ ማለት ሰውን አይደለም እግዚአብሔርን የሚያክል ጌታ ገነትን የሚያክል ቦታ አጥተዋል የሰው ልጅ ያለው እንደው ከህመሜ ባልተፈወስኩ ስኪል ድረስ በህመም ውስጥ ነው እግዚአብሔር የሚገኘው ስን እግዚአብሔር ሆይ ብዙ ነገር የምታሳየው በዚህ ውስጥ ከሆነ ድሃ ልሁን ህመምተኛ ልሁን በሽተኛ ልሁን እድሜን አሳጥረው ማለት ጀመረ ባለ ቁጥር ግን ህመሙ እየጸዳ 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 ሲለው ጊዜ ረ በዚህ ሰደኝ ይላል አልፈልግም ይሄን ነገር ማየት መስማት ጌታ ሆይ እግሬ ተራምዶ ወደ ውጭ ከወጣሁኝ እኮ ልበላሽብህ ይችላለሁ ለምንድ ነው የምታሽለኝ ይላል ልጅቷ ደግሞ ለቤት እኖረልኛ ለባክላ ግባህ ነው የምትለው ማንንም ሰው ቀርብ አታቅም ማንንም ሰው በወንዶች አይን ተመራጭ ነት ግን ማንንም ሰው ቀርብ አታቅም ለፍቅር ጥያቄ ያቀረቡላት ወንዶች ቢኖርም ፈቃደኛ አይደለችም ልጅቷ ለምን እንደሆነ ግን አታውቀውም? አሁን ግን ልበ ውስጥ የገባው ይሄ ልጅ ነው ቢ ምናልባት እግዚአብሔር ከረዳኝ ኔም ራሱ ይ የፍቅር ጥያቄ ዋና አንቺን ብሎ ነግሯታል ግን እሷም ደግሞ ትፈልገዋለች ከዚህ ውጭ ረጅም ዓመት የመኖር ፍላጎት እንደሌለው ስታቅ በምንድ ነው እንዲምትሆነ ለእኔ ታስፈልገኛለህ እያለች በተደጋጋሚ እሷ ደግሞ እግዚአብሔር ሆይ እኔ በትዳር እንድኖር የምትፈልግ ከሆነ ይሄ ልጅ በህይወት ታቆየዋለህ ማለት ነው ይሄ ልጅ በበሽታ ምክንያት እድሜው ደርሶ አሁን ቅርብ ጊዜ የሚሞት ከሆነ እኔ አላገባም ማለት ነው መመነኩስ ነኝ ማለት ነው ብላ አለች የዚህ ያክል እና አሁን ያሉት ድኖ ሄድች ቤተክርስቲያን ገዳማት ይጎበኛሉ ነጠላ ለብሶ ማይሄደው ገዳም የለም ማን ነው ዶክተር ማን የሚባለው አለማየው ካሳ ነው የእመጓ ጸሐፊ ይህ ሰው የጻፈውን መጽሐፍ ካነበበ በኋላ ተረካውን በኦዲዮ ሰምቶታል አለ የተተረከ እመጓ ሌሎችም በእውቀቱ ስዩ ልቦሌሎች ም ያዳምጥ ነበር ታሞ በነበረበት ሰዓትና አልገናኝ ለው መንፈሳዊ እውቀትና አለማዊ እውቀት አይገናኝም አለበቅ ይሄ እዚህ ላይ ሊደርስ ሲል ይሄኛው ያወርድበታል አትያኝ አይነት ነገር ነው በምንም ሊደራረሱ አይችሉ አንዱ እንደዚህ ነው አንዱ እንደዚህ ነው በቃ ይገፋፋሉ ግን መንፈሳዊ የሆነ ሰው ይሄኛው መጥቶ እዚህ እንዲለጠፍ ማድረግ ይችላል አለማዊ እውቀታችን ከመንፈሳዊ ጋር ሲደመር አለምን እንድንመለከታት መነፅሩ ይረዳናል እና አንድ ጊዜ ቶሜን ጄሪ ፊልም እያየሆኝ አንድ ንስሐ አባት ጎረቤት ጸበል ሊረጩ መተው አይተ ነበር ወይ ይህን ትመለከታለ እ ቶሜን ጄሪ እያየው ነበረ አባቴ አላወቁም ለምን አላወቁ ማልኳቸው ነገሪያችሁ ነበር በኋላ ቪዲዮን ሰርቻ ምጥ ወጉ እኛ ምኑን አውቀ ነው እኛ ሞባይል ላይ እናንተ እንደምትሰሩ የልጆች ደሞ ምን ያደርግለታል ነው ስፓይደርማንም እንደዚህ የመጡ ጓደኞች ነበሩ ምን ልከራይ ሲሄድ ያቁኛላ ላይ እኔ ሌላ ስለሆነ ለሆነ አላማ ነው እንዴት እያታለሉ እንደሆነ እንዴት እየሸወዱ እንደሆነ የራሴ መነፅር ስላለኝ የምመለከትበት መነፅር ይለያል ስለዚህ ለምንድን ነው የምታየው ሲሉኝ እንደዚህ እንደዚህ ስለሆነ ነው ብዬ ነግራቸዋል ጋድመስ ቢ የሚለውን ፊልም አይታችሁታል ጋድመስ ቢ ማለት የዛሬ 4 ዓመት የዛሬ 30 ምናምን የተሰራ ፊልም ነው ለው አፍሪካ ውስጥ ነው ቡሽሜኖች የሰሩት ፊልም ነው ነጮች ከቡሽሜኖች ጋር የተቀላቅሎ ሊጠፋ ያለ ቋንቋ ነበረ በሱ ቋንቋ የተሰራ ፊልም ነው እና እጅግ በጣም ነው የተናደርኩት እሱን ፊልም ሳይ ተበሳጭቼ ነው የወጣት ግን አብረውኝ ሲመለከቱ የነበረ ይስቆ ነበረ በግጥ ያስቃል ስታዩት ፊልሙ ሳይገባን በፊት እንስቅ ነበርና መልሼ መልሼ እስከ ፓርት ፎር ና እስከ ፓርት ስሪ ስመለከተው ደነገጥኩኝ እነዚህን ፊልሞች ደግሞ እያቸው ብዬ ሰጥቸዋሉ ልጅ እና ፊልም ማየት ወዳለሁ ብሎኛል አለማዊ ነገሮች ማዳመጥ ወዳለው ብሎኛል አሁን ልጁ በሳል ሆኗል አይምሮ በስሏልና መነፅር ስለዋስኩት የኔን መነፅር ተውሶ በእኔ መነፅርነት ሲመለከተው ቶሜንጀሪ ፊልም ሲመለከት ግድግዳው ላይ ያለውን ስዕል ስታዩት የሚያደርጉት ነገር ጄሪ አትሞትም ቶምም አይሞትም ሁለቱም ይደፈጠጣሉ ይነሳሉ ህይወት ይዘራሉ ይጣላሉ ይታረቃሉ በመላቸው ውሻ ይመጣል ብቻ በጣም ብዙ ፖለቲካና የኢሉሚናቲዎች የፍሬሜ ስራ የሚገርም ሲስተም ያለበት ግን ለልጆች ስታዩት የሚያስቅ ነገር ይመስላል አሁንም አሁንም ሲሳደዱ ስታዩቸው መቼም አይታረቁም እና ታሪኩን ስትተርክለት ስታርክለት ከዚህ በፊት ያሳለፋቸውን ህይወቶቹ ያስታወሰው አሁን ምን እያደረገ ነው ታቃላቸሁ ሄልጅ ያሳለፈውን ታሪክ በአጀንዳ ጽፎ ለእናንተ አንድ የሆነ ቀን አንድ ዶክመንተሪ ሊሰራላችሁ በእኔ ዩቲብ ላይ ማለት ነው ዶክመንተሪ ሊሰራላችሁ ተዘጋጅቷል እንዲህ አይነት ነበር ጓደኞች እንዲሳምኑ እንዲያደረግ ነበር ተደብቄ እንዲያደረግ ነበር እግዚአብሔር ላለማመን ቤተክርስቲያን ሲወስዱ ቤተሰቦች ልጅ ሆኝ እንኳን እንዲ ተንኮል ሰራ ነበረ ለምን የለም ብዬ ስለማምን ነዋለ ይገርማል ጋር ጋርቢስ ቢክሬዚን ፊልም ጋብዣቸዋል በዚህ አጋጣሚ ስለሱ ሁለት ደቂቃ ልበላችሁ ነው ትምህርቱን ላጠናቀው አንዲት የለስላሳ ሳጥን አውሮፕላን ጀት የሚያብር ነጭ ነጭ ነው ይወረውራል ጠጥቶ ጠርሙሷን ይወረውራታል ያቺ ጠርሙስ ተንከባላ መታ መታ የሆነ ሰው ጭንቅላቱን መታው ትወድቃለች እና ይቺ ጠርሙስ አምላክ ከላይኛው ኃይል የመጣች ብለው እነዛ ልብስ ያለበሱ የደቡብ አፍሪካ ውስጥ የሆነ ጎሳ ናቸው ቡሽሜኖች ይባሉ ይላቸዋል ብቻ ያንን ጠርሙስ ማምለክ ይጀምራሉ እና ማምለክ ስላችሁ እንደተለየ ቃ ያውታል ኮካኮላ ጠርሙስ ምን እንደሆነ እንኳን አያውቁም የሳይንስ ውጤት ነው ያንን ጠርሙስ አንዴ ቆዳ ይልጡበታል እሳት ያቀጣጥሉበታል እንደዚህ ያልጎፍ እያደረጉ ድምፅ ያመጡበታል ሁሉም ይቀባበሉታል እና ሲመጣ በእርግጥ መሬት ላይ ወድቆ ሰው ጎልቶ ወድቆ ቢሆንም የተለየ እቃ ስለሆነባቸው ብቻ አልጣሉትም ግን ልጆች ተጣሉበት ህፃናቶች እያሉ ሴቷም እንትን ትፈጭበታለች የሆነ ነገር እዚህ ታደቅበታለች አንዷም ተወስደዋለች እና መጨረሻ ላይ ሲጣሉ በዛ በጠርሙሱ ይዞ ጭንቅላቱን አለው አንደኛው ልጅ አንደኛው ልጅ መታው ከዛ የጎሳው አለቃ አንድ ዋናው የጎሳቸው የነዛ የቡሽሜኖች አለቃ ጠርሙሱን ከወደቀበት ጊዜ ጀምሮ እስካሁን ድረስ የተለየ ነገር ሆነባቸዋ ግን በቃ ብዙ ፍጅት እየፈጠረ ነው ብዙ ነገር እያመጣና አርቄ መጣል አለብኝ ብሎ ጠርሙሱን ወደ መጣበት ተመለስ ብሎ አስቡት እንግዲህ ምን ያህል ጥቁሮችን በምን መልኩ እንደሚረዱን ከዚ በፊት ተናገ ሊሆን አላቅም ብቻ አውርቾ ሊሆን ይችላል ጠርሙሱን ወደ ነበረበት ይመልሰዋል ወረወርኩት ብሎ ሲሄድ መልሶ መጥቶ ጭንቅላቱን አለው ከዛ በጣም ተናደደ አስቡት እንግዲህ የሚቀበል ኃይል ያለ ይመስል ጠርሙሱ መልስ ወረወረውና ዝም ሲል መቶ አናትን ሲመጣ ይህን ማስተዋል አይችሉም ብለው ለአፍሪካያኖች የዛሬ አርባ ዓመት ነጮች ንቀት ነበራቸው ሰው እኮ የፈለገ ነገር ቢሆን የፈለገ ነገር ቢሆን ሳይንስ ባይማርም ቴክኖሎጂ ባያቅም ከተማ ነከ ነገር ባያቅም የፈለገ ነገር ቢሆን ህሊና የሚባል ነገር አለው ይህንን ለአፍሪካያኖች ይህንን አሳሰብ መስጠት ማለት መሳደብ ማለት የነጮች አሳሰብ ነው ጋድ ክሬዚ ማለት ርእሱ ራሱ ምናልባት አምላክ ክሬዚ ሊሆን ይችላል ማለት ነው የማን እነሱ የሚያመልኩት አምላክ የትኞቹ እነዚህ ጥቁር ጎሳዎች ማለት ነው በጣም ይግርማል ይህን ጠርሙስ አርቆ ለመጣል የሆነ ቦታ አርቆ ቦታ ይሄዳል እንግዲህ ግፌሙን ገብታችሁ ተመልከቱት አርቆ ይሄዳል ጠርሙሱን ለመጣል ሲሄድ ከነጮች ጋር ይገናኛል ብዙ የሚያስቁ የሚመስሉ ነገሮች አሉ ከመኪና ጋር ይሳፈራሉ መኪናም እንደሆነ አያቁም እሱ የራሱ ቋንቋ ይናገረን የሚል የሆነ ብቻ ለየት ያለ ቋንቋ አላቸው ከዛ ነጮች ደግሞ ከዚህ ሰው ጋር ለመገናኘት ያላቸው አመለካከት እግዚብሔር ለመሳደብ የሚያደርጉት ጥረት ሳይንስ ምን ያህል እንደሚበልጥ አምላክ የሚባል ነገር የለም ከሰማይ በተወረወረ አንድ ጠርሙስ አንድ ጎሳ ሙሉ እንደ ፈጣሪ እንዴት እንደሚያመልክ የሆነ የተወረወረን ነገር እንጂ ከላይ ምንም የሚመጣ ኃይል የለም በሚመስል መልኩ ነው አምላክ የሚባል ነገር የተፈጠረው እንጂ ዲሪዝኖ ሲፐር ኤኒር በአየር ላይ ምንም አይነት ኃይል የለም ብለው ነው የሚያምኑት ይሄ ነጮች የሰሩት አመለካከት ነው ጠርሙሷ ተወረወረች ከዛ በኋላ ፊልሙ ጀመረ ማለት ነው ይገርማል ስለዚህ በዚህ መልኩ ነው አምልኮ የተጀመረው እንጂ ፈጣን የሚባል ነገር የለም ነው የሚያስቡት አሁን ወደ ወንድማችን እንምጣ ይህን ፊልም የጋበዝኩት ፓጋንነት ሃይማኖት የለሽነት ከምን ፍልስፍና እንደሚመጣ እንዲረዳ ፈልጌ ነው ይሄ ውስጥ ያልኩት ደነቀው በጣም ገረመው በፊት አይቸዋለሁ አለ ፊልሙን ግን እየሳቀም ያየው መነፅር ስትሰጡት ግን ያ መነፅር ይለያል እኔ ያየሁበትን እይታ ሰጠት እናንተም ልብ የራሳቸው እይታ ሊኖራችሁ ይችላል ስፓይደርማን ብዙ ጊዜ እንደዚህ እያለ ምናምን ከእጁ ላይ የሆነ ነገር እንደዚህ እየረጨ ከፎቅ ወደ ፎቅ ከምናምን ምናምን እያ ሲሸጋገር ታያላቸው ግን ይሄ የኢሉምናቲ ምልክት ነው ብያችኋለሁ እንዲህ የሚያደርገው አውቆ ነው ከዛ ደግሞ ሰው ሲታደግ ታዩታላችሁ ብላክ ጂሰስ የሚባል ፊልም ኢየሱስ ክርስቶስ ነኝ እያለ አያም ጂሰስ አይ ጂሰስ ማሚታል በየመንገዱ ሲጋራ ያጨሳል የሆነ ቪዲዮ በዚህ ማከል እዩት እና እንዲህ አይነት ቪዲዮዎችን እየለቀቁ ሉሲፈር ምናምን እያሉ ህዝቡን እያደናበሩት ሃይማኖት የለሽ ያደርጉታል ሁለት አይነት ሃይማኖት የለሹች አሉ አንደኞቹ ሰይጣን አለ ብለው የሚያስቡ ፓጋኖች ናቸው ሱፐር ማነው ነው ስፕሪት መንፈስ አለ ብለው የሚያስቡ ግን ከእግዚአብሔር መስመር የወጡ ናቸው ሌሎቹ ግን ሰይጣንም የለም እግዚአብሔር የሚባልም የለም ምድር ላይ ምንም አይነት ነገር የለም ሚሊዮን ዓመት ከዚህ ሚሊዮን ዓመት ይሄ ተራራ ተፈጠረ ሳተገሙራ ምናምን ምናምን ሉሲ አንድ ነጥብ ሁለት ሁለት ነጥብ ሶስት ምናምን እድሜዋ ነው ይላሉ ማይሉት የለም እጅ በጣም የሚያቆሳስሉ ነገሮች አሉ ማለት ነው ስለዚህ ሰይጣንን እንዴት እናገኘው እግዚአብሔር ኃይል እግዚአብሔር እንዴት ነው የሚገኘው እግዚአብሔር ራሱን ለማወቅ ጥረት በምናደረግበት ሂደት ውስጥ ብቻ ሳይሆን እግዚአብሔር እንዳናውቅ የከለከለልን መንፈስ ሙሉ ስናቅ ነው ማለት ነው ይሄስ ወንድማችን ምናልባት እግዚአብሔርን ለማወቅ ጥረት ስላላደረገና ለመንፈስ ህይወት ያለው አመለካከት ዝቅተኛ ስለሆነ ወይም በቤት ውስጥ ያለው በአዳም ልኮር እንደዚህ አድርገው ብለን ልናስብ እንችላለን ግን መንፈሳውያንን ቤተክርስቲያን እንመላልሳለን ወይም መጽሐፍ ቅዱስ እናውቃለን ሃይማኖት አለን ወይም ተምረናል ብለን የምናስብ ሰዎች ግን ፍጹም የሆነ የሃይማኖተኝነት ድንዛዜ ውስጥ ወይም ደግሞ ሃይማኖተኛ ሆኖ ፓጋን መሆን አማኝ ሆኖ እግዚአብሔርን ለማወቅ ጆሮ ዳባ ልበስ ማለት ላለማወቅ ማለት ነው እየሆነን ይመስለኛል አንዱ በማታ ሹፌር ነው እያበነነ ሲሄድ በጣም እያበረረ ሲሄድ ትራፊኩ በሞተር ተከተለውና የኔጌታ መብራቱን ስላላዩት ነው ጥሰው የሄዱት ብሎ በትትና ሲያናገረው አይ ማየትስ መብራቱን አይቸው ነበረ አንተን ነው ይባላል አስተውሉ ቁም የሚል የአደጋ ምልክት አለ መጽሐፍ ቅዱስ ሊሆን ይችላል ጸሎት መጽሐፍ ሊሆን ይችላል አስርቱ ትእዛዛት ሊሆን ይችላሉ እጅግ በጣም ብዙ ነገሮችን ኃጢአት እንዳንሰራ ወይም ህግጋት እንድናከብር ሊያሳዩ የሚችሉ ልክ እንደ ትራፊክ መብራት እኛን የሚያሳዩ ምልክቶች ሊታዩ ይችላሉ በአሁኑ ሰዓትኛ እሱን አደለም የምናየው እሱን እናቀዋለን ግን ሰዋየኝ አላየን ምለ ትራፊኩን አሁን ሰውየው ትራፊክ አለ የለም ነው እንጂ መብራቱን ማይቶታል መንገዱ ላይ ያለው መጽሐፍ ቅዱስ ማተቡ ቤተክርስቲያን ስንገባ ቤታችን ስንሄድ ስዕሉ ሁሉ ነገር አለ የትራፊክ መብራቱ እሱ ነው እናየዋለን የትራፊክ መብራቱን ተጠንቀቅ ሂድ ቆም ብሎ ምልክት አለ ግን ያንን ምልክት ያቆመው እና ለዛ ለምልክቱ የቆመውን ሰው ነው ልክ ካህናት እንደምንደበቀው ምናምን ተደበቀው ማ ትራፊኩን ተደበቀው ማለት ይሄ ሰው እንዲህ አይነት አስተሳሰቦች ውስጥ ገብተናል እኛ ሃይማኖተኞች እጅግ በጣም እኔ እንዲያውም በአሁኑ ሰዓት ሃይማኖት የሌላቸው ሰዎች አንደኛቸውን በምልክት ይመጣሉ እኛንን እጅግ በጣም አስቸጋሪዎች የሆን ነው እያወቅን እያመንን በህልም በቃላት በመጽሐፍ ቅዱስ በሰባኪያን በገጠመኞች በብዙ ነገር እየተማርን ቤተክርስቲያን እንኳን በወረሃዊ በዓላት ላይ ዛሬ ለምሳሌ ሚካኤል ከሆነ ሚካኤል ይሄን ካደረክልኝ እንዲያመጣለሁ ብዬ ተስዬ ነበረ ሆኖልኛል ልልባቸው አመስግኖልኝ ይባላል ይባላል አይደል ይሄን እየሰማ ወደ ቤታችን ስንሄድ ግን ምናሆን የነረሳ ይንላለን እየሰራ አስቸጋሪዎች በቃላት የማይገለጹ እጅግ የሚገራርሙ ተአምራቶችን ሰማለሁ መልአክን ቁጭ ብላ ፊትለፊት ያናገረች ልጅ ቅዱሳን ፊት ለፊት መጥቶ የሚያናግሩ ልጅ እኔ ደነግጥ አለውእና በአፍ ማይን ነገር ሳወራው ሳወራ የፈለገ ይሁን ካመኑ ራሳቸው ጉዳይ ያቀርበዋለሁ አንዳንድ ጊዜ ደግሞ ተቀርጨው ራሱ ወደ አምስት ነው ስድስት ገጠመኝ ይህን አሁን ላቅርበው አሁን በዚህ ዘመን ይሄ ሰው የትውልድ ይሰማል ማን ብ እጠራጠራለሁ የምጠራጠረው ለምድ ትውልዱን ነው ትምህርቱ እኔ ገጠመኙ በጣም እርግጠኛ ነኝ ትውልዱን ግን አንድ ሰው ቢደን ምን ችግር አለ ብዬ አንዳንድ ግን ሹልክ አርጌ አውጧል ል ልዩ ገጠመኝ አርባ ላይ እንዳለው የተለያዩ ተአምራት የሚሰሩ በጣም የሚገራር የሚገራር ነገር የሚያው ከምእመናን መካከል በቃላት የማት ብዙ ነገር አለ በኒክሌር ዘመን ኒክሌር በተመረተበት ዘመን ማለት ነው የኒክሌርን አስከፊነት ለመግለጽ እስቲ ግጥም ገጥማቸው አምጡ ተባለና ብዙ ሊቃውንትና ገጣሚያን ብዙ ግጥም አምጥተው በህዝብ ፊት ግጥሙ ይዳኝ ተባለ እና ከግጥሞቹ መካከል አንዱ ገጣሚ ምናለ መጽሐፍ ወረቀት ይዞ በህዝብ ፊት ቆሞ ማለት ነው የግጥሙ ርዕስ ረጅም ነው ግን ግጥሙ እንዲህ የሚል ነው አለ ብም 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 በቃ ጨረስ አመሰግናል ብሎ ወረደ አይገርማችሁ ቃላት አጣ በቃ ኒክሌር እንዴት ሰውን እንደሚገድል በግጥም እንዴት ይገለጸው እጁ ተቆርጦ እንደዚህ ሆኖ እንደዚህ ሆኖ ብዙ ሌል ይችላል ይሄን በፊልም እናየዋለን ይሄ እኛን ሊሰማን አልቻለም በዚህ በሰሜኑ ክልል ድል ተደረገ እንትኑ ተመታ እንትኑ ተመታ ይሄኛ ሰራዊት አሸነፈ እንባባላል አይደለ ባይጆሯችን ስለሰለችን የሰው ነፍስ መሞት በጣም ቀላል ሆኖ ይታየን በምን ይግለጸው ይሄ ሰው በሶስት ሰከንድ ውስጥ ይቺ ብም የምትለዋን ድምፅ አሰምቶ ወረደ የሚገርማችሁ ነገር የተሸለመው ይሄ ሰው ነበረ ሽልማቱን የተዘጋጀው ሽልማት የወሰደው ይሄ ሰው ነው አንዳንድ ቀን በቃላት በጣም ብዙ ነገሮች አሉ በግጥም እንኳን ከሰማይ እሳት ዘንቦ ሰዎችን እንደሚገድል ብዙ ቃላቶች እያሉ በጣም ብዙ ነገር ሐሳቦች አለምን ዓለምን በሙሉ ያስደመመው ሶስት ፊደል ነው ቃላት ነው እነዚህ ነገሮች ናቸው ስለዚህ ብዙዎቻችን በአፋችን ሳይሆን እግዚአብሔር የምንገልጸው በነጠላችን ብቻ ሳይሆን ቤተክርስቲያን ሄደን በመሳለ ብቻ ሳይሆን በልባችን እንሄድ በአይነ ህሊናችን ቤተክርስቲያን እንሳላት በአይምሯችን የእግዚአብሔርን ቃል እንሸምድደው ከዚ በኋላ ቤተክርስቲያን ሄደን በነፍሳችን እንጋፈጣት በነፍሳችን የቤተክርስቲያን የቁርጥቀ ልጆች እንሆን ከዛ ስጋ ምን ጥቅም የለውም ይሄ ልጅ በተኛበት ስጋውን አከመ በተኛበት ከዚ በኋላ ተነሱ ጸበል ሲሄድ ግን ተፈወሰ ለምን ጨርሷል እናቱ በተደጋጋሚ አልጋው አጠገብ መጥተው አትድንም ይለዋል መንፈሱ በእናቱ በኩል ያለ አትድንም ተጫወትኩበት ሳራውልህ አንተ አትድንም አምላክን ማማረር ያለብህ እያለ ጩሆበታል እሱ ደግሞ አልፈልግም ማለት አላማረርም ማጢያቴ ነው ይላል ለምንድን ደዚህ እንደዚህ የምትለው አያችሁ የዚህኛ ክል ፍልሚያ ማለት ነው አሁን እናትየው ላይ ያለው መንፈስ ለሚያዝ ትግል ውስጥ ነው ያሉት እናት አምነዋል ረ ተቀብለዋል ይሄን የመናፍስቱን አሰራር ትምህርቱን እያዳመጡ ነው በተቻላቸው መጠን እየሰሙት ነው ግን ምንም ሊያዝ አልቻለም ለምን ሲባል መጀመሪያ መስመር መያዝ አለበት ቤት ውስጥ ያለ ነገር መጣል አለበት ያላመኑበት ወንድሞች ሁሉ አሉ እንዴት ነገር የለም እናታችን አታመልክም አለ ቤቱ ይፈተሽ ተብሎ ሲፈለግ ይጠፋል መንፈሱ ይደብቀዋለ ሱባኤ ሁሉ ይዟል የተደበቅበትን ቦታ በህልሙ ያያል የትጋ እንደሆነ ግን ከእንቅልፉ ሲነሳ ይረሳል ለምን አንድ ቀን ተአምር ስለሚፈጠር ነው ቅዱስ ራይሉን ይወደዋል አልሄድች የእውቀት መልአክ ስለሆነ እውቀትን ግለጽልኝ ያለ ስለሚለም ማለት ነው እንዲህ አይነት ነገሮችን አስተውያለሁ በዚህ ገጠሜ ላይ እናንተስ ምን አስተዋላችሁ እግዚአብሔርን ባለማወቅ ውስጥ የተሸወድናቸው በጣም ብዙ ነገሮች ቢኖሩም ምንም እንኳን መላይቶች ተገልጸው በቅድስና ቅድስና ሳይኖረን ሊገለጹ ስለማይችሉ በኃጢአታችን ምክንያት ግን ጠላታችንን ማውቀን እግዚአብሔር ልናውቀው እንችላለን እና እግዚአብሔር ስሙ የተመሰገነ ይሁን ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወደ ድንግል ወለመስቀሉ ክቡር ለዘላለሙ አሜን ወዳጅ አምላክ አለኝ የምወደው

ሸንካሮች ይዘው እሱ ግን አይተውም እንደዛ ግርፈውት ቦሆኑ የተወጋ ፍጥረት የጠላ ፈጣሪ ዝማለ ሁሉን እያለፈ

የሚያረጋጋኝ የሰው ልጅ ከንቱነው አምላኩን ካልሰማ ኃጢአትን ያበዛል ፍቅር እየተጠማ የወዳጅ መድኃኒት የነፍስ ረፍትነ እረፍትም ሰላምን በጌታ ብቻ ነ

የምወደው የሚወደኝ የሚያረጋጋኝ አንድ ይ ስለው የሚስማኝ የወንድሜን ወንድሜን እንድወድ ነገረ ያኔ ታውቀኛለ እያለ መከረ ትርጉም የሌለው ነው ያለ ፍቅር ጉዞ ሞት ራሱ ሞቷል በፍቅር ተይዞ ወዳጅ አምላካለኝ።

የሚያረጋጋኝ አንድ ስለው የሚስማኝ ጌታይ ሰዓት አንተ ቅዱስ አባ ስለዊ ሰማኛል ያበቃኝ ለቅነት የኃጢአት የሸክም ተራራው ዝቅንዲ ሸክሜን እንዲያቀለው ጌታዬን ላገልግል ወዳጅ አምላካለኝ

የሚያረጋጋኝ አንድ ስለው የሚሰማኝ ጌታይ ስለው